ጤና ይስጥልኝ ውድ የቻናሎች የተመልካቾች፣ በረከት ብርሃኑ እባላለሁ። በዩቲዩብ ቻናሎች የተመልካቾች ጥያቄዎች መሰረት ካስኬዲንግን አቅርብልን። ከዚህ ከሁለት ዓመት በፊት ቤሲስ የአውቶሜሽን ላይ የሰራሁት ቪዲዮ ቱቶሪያል ነበረ። ከዛ ጋር በመነሳት እሱ ብቻ በቂ አይደለም፣ ካስኬዲንግን አቅርብልን ብለውኛል። ከዚህም ጋር ተያይዞ ያው ዛሬ የተወሰኑ ኮንሴፕቶችን ስለ ካስኬዲንግ እናወራለን። ማወቅ አለባችሁ ብዬ የማስበውን በአጭርና በግልጽ አስረዳችኋለሁ። ሌላው ካስኬዲንግን የምንጠቀምበት ማኗል፣ ከዚህ ሌተስት የሆነ ማኗል፣ የተሟላ ማኗል ብዬ ያስብኩት ማኗል ስለሌለ ያው ይሄ ማኗል የተዘጋጀው በ2007 ዓ.ም ነው። የተወሰኑ ነገሮች የተቀያየሩ አሉ፣ ግን ይሄን ያክል ብዙ አይደለም። ግን ይሄ ፉል ፌጅድ ነው ወይ ደግሞ የተሟላ ነው ብዬ እውቀት ሊያስጨብጥ ይችላል። ፍሮም ደ ስክራች ምንም አይነት ስለ ካስኬዲንግ ወይም ደግሞ ስትራቴጂን ወደ ግለሰብ ማውረድ ምን ማለት መተግበር ምን ማለት እንደሆነ ምንም ለማያውቅ ሰው ታስቦ የተዘጋጀ ቲዩቶሪያል ስለሆነ ይሄ በጣም ጥሩ ይሆንላችኋል ብዬ አስባለሁ። ስለዚህ ከኔ ጋር እንድትቆዩ ጋብዛለሁ ማለት ነው። እሺ፣ ስትራቴጂን ወደ ግለሰብ ማውረጃ ማኑዋል፣ ማስተግበሪያ ማኑዋል ይላል። ይሄ ደግሞ የምንለው ያው ባጭሩ ስንጠራው ካስኬድ ማድረግ ወይም ደግሞ ስራዎችን ወደ ግለሰቦች ከተቋም ቤሲስ ስኮርካርድ ወይም ከተቋም እቅድ ወደ ግለሰብ ማውረጃ ስትራቴጂክ ማውረጃ ማኑዋል ነው። እንዴት ነው ወደ ግለሰቦች የምናወርደው? የተቋምን ራይ ተልኮ እንዴት ነው ወደ ግለሰቦች በግቦች በተግባራት በዝርዝር ተግባራት አውርደን ፈጻሚዎቻችንን ወይ ግለሰቦቻችንን የምንለካበት መንገድ እንደማለት ነው። ስለዚህ እንዴት አድርገን ነው የምንለካው የሚለው ነው። ያው ማኑዋሉ አራት ክፍሎች አሉት። በዋነኝነት ክፍል አንድ የሚያወራው ያው መግቢያ ይኖረዋል፣ ስለ ማኑዋል አስፈላጊነት፣ አላማ፣ ማኑዋሉ ይዘቶች፣ የተፈጻሚነት ወሰኑ ምን ይመስላል፣ የተለያዩ የሚሉትን ነጥቦች የያዘ ነው። ሞሮፍኔ ክፍል አንድ ላይ አላተኩርም። ያው አስፈላጊነቱ አጠቃላይ ባሉ በአዲስ አበባና መዋቅሮች ላይ እንደ አጠቃላይ ካስኬድ ተደርጎ እያንዳንዱ ግለሰብ በቢፒአርና በቢኤስሲ መሰረት የሚለካበት ወይም የሚመዘንበት አግባብ ስላለ ይሄ አስፈላጊነቱ ማለውና አስፈላጊነት የሚለውን ነገር በዚህ እንለፈውና ክፍል ሁለት ላይ ስንመጣ ግን ማወቅ ያለብን ዋና ዋና ሀሳቦች አሉ። ቢዝነስ ፕሮሰስ ኢንጂነሪንግ ወይም ደግሞ ቢፒአር የምንለው፣ ባላንስድ ስኮር ካርድ ወይ ደግሞ ቢኤስሲ የምንለው፣ ወይ ደግሞ የለውጥ ስራ አመራር መሳሪያዎች የምንላቸው ሀሳባዊ ማዕቀፎች ጋር የተያያዘ ክፍል ሁለት ላይ እናወራለን። ክፍል ሶስት ላይ ወደ ስትራቴጂን ወደ ፈጻሚ አካላት የማውረድ ምንነት ምን ይመስላሉ የሚለውን ነገሮች የተወሰነ እንነጋገርና ክፍል አራት ላይ የራሱ የሆነ ስትራክቸር የሆነ ቴምፕሌት አለው። ሁለት አይነት ቴምፕሌት ነው ያለው፣ የተከለሰው ወደ ከቅጽ አንድ እስከ ቅጽ አራት የሚመጣ ካስኬድ የማድረጊያ ቴምፕሌት አለው። የበፊቱ ደግሞ ከቅጽ አንድ እስከ ቅጽ ሰባት ድረስ ወይም ደግሞ ራስን እስከ ማብቃት እቅድ ድረስ የያዘ ቴምፕሌት ነው። ያው ሞሮፍ ክሊር ለማድረግ ቅጽ አንዱን የተወሰነ የመጀመሪያው የፊተኛውን ቴምፕሌት ያሳያቸውና ወደ አዲሱ ቴምፕሌት ደግሞ ወደ ቅጽ አራት ወደ ያዙ ያሳያቸዋለሁ። የተወሰነ ነገሮች ብቻ በጀት ላይ ምናምን የተወሰኑ ነገሮች ላይ እንጂ የሚጎሉት አብዛኛውን የተሟላ ስለሆነ ያው ከቅጽ አንድ እስከ ቅጽ አራትን በምሳሌ አሳይቻችሁ ያው የዚህ ቲዩቶሪያል ያበቃል ማለት ነው። ስለዚህ ሞር ፎከስ የማደርገው ክፍል ሁለት ክፍል ሶስት ላይ ነው። ክፍል አራት ላይ የራሱ ቴምፕሌት አለ፣ የተቀረጸ ያዘጋጀው ቴምፕሌት አለ። በሱ ቴምፕሌት መሰረት እንወያያለን ማለት ነው። እሺ፣ ክፍል ሁለት የለውጥ ስራ አመራር መሳሪያዊ ጽንሰ ሀሳባዊ ማዕቀፍ የሚለው ወይም መሰረታዊ ስራ ሂደት ለውጥ ወይ ቢፒአር ማለት ምን ማለት ነው፣ ወይም ደግሞ ቢዝነስ ፕሮሰስ ሪኢንጂነሪንግ የምንለው ነገር ምንድን ነው ብለን ስንል ያው የአጠቃላይ ዴፊኒሽኑ ኮንሴፕቱ ምንድን ማለት ነው፣ አንድን የተለያዩ አገልግሎቶች እንደ ተቋም እንደ ፐብሊክ ሰርቪስ ጽህፈት ቤት ሊሆን ይችላል፣ እንደ ተለያዩ ተቋማት የየራሳቸው አገራዊ ግቦችና አላማዎች ይይዛሉ። ያንን ለማሳካት ደግሞ የራሱ የሆነ የአደረጃጀት ለውጦችን በማምጣት አደረጃጀት ስንል
ፐብሊክ ሰርቪስ ውስጥ የለውጥ ስራዎች አደረጃጀት ሊኖር ይችላል። ለውጥ ስራዎችን የሚመለከት የሚመራ ስራ ሂደት ወይ ቡድን ሊኖር ይችላል። አይሲቲ ቡድን ሊኖር ይችላል። እንትንን በተመለከተ መልካም አስተዳደርን በተመለከተ ቡድን ሊኖር ይችላል። በነዛ የተመጣጠኑ አገልግሎቶችን በወጪ በጥራት በመጠን በፍጥነት የማቅረብ ያፈጻጸምን ለውጥ የማምጣት የምንተገብርበት ጽንሰ ሐሳብ ነው ማለት ነው። ስለዚህ BPR ምንም ማለት አይደለም፣ የሆነ ጽንሰ ሐሳብ ነው። ከአሜሪካ ሀገር የተወረሰ ነው፣ ወደኛ ተሞክሮ መጥቶ ተግባራዊ የተደረገ ነገር ነው ማለት ነው። ስለዚህ በዋነኝነት መያዝ ያለብን ነገር BPR ላይ አደረጃጀትን እንይዛለን። ከዚህ ላይ ሌላው በወጪ ጥራት መጠንን የሚለውን ነገር መያዝ አለብን። ሌላኛው ደግሞ አጠቃላይ BPR የሰው ኃይል ብዛት ምን ያክል ይሁን አደረጃጀቶች ላይ እናነሳለን። ግን የሰው ኃይል ብዛቱ መሆን ያለበት ሰው ማሟላት ያለበት የስራ ልምድ ወይም የዝግጅት ትምህርት ዝግጅት ያሟላ ሰው ይሄንን ቦታ ላይ አደረጃጀት ላይ ተመድቦ ሊሰራ ይችላል ወይ መስራት አለበት ወይ የሚሰራውን ስራ በዝርዝር ያቃል ወይ የሚለውን ነገር ያል። ለዚህ ምሳሌ በጣም ሊሆነን የሚችለው ለምሳሌ BPR ከመምጣቱ በፊት አንድ ጉዳይ ወረዳ ላይ ወይም ክፍለ ከተማ ላይ ለማስፈጸም አንድ ሰው ሲሄድ ምንም አይነት ግልጽ ሆነ እንትን አይኖረውም ወይም ደግሞ ነገና ከነጎዳና እየተባለ የመመላለስ ሲቹዌሽኖች ነበሩ። ምን ለማለት ፈልጌ ነው? ለምሳሌ መታወቂያ ሲያወጣ መታወቂያ ማውጣት ያለበትን በመስፈርት ደረጃ ማን ነው መታወቂያው አውጪ መታወቂያ የሚሰጠው አካል ማን ነው እንደ አደረጃጀት ተቀምጧል ሰውየው ማን ነው የሚለው ነገር እዚህ ድዛና እዚህ ተመለስ የሚለው ነገር እንደ አደረጃጀት ስትራክቸራሊ በማውረድ ለውጥ አመጣል ተብሎ ይገመታል። እንግዲህ ያው ፕሮሰስ ነው የራሱ የሆኑ እንከኖች ቢኖሩትም ግን እንደ ጽንሰ ሐሳብ ማውራቱ ነገር የራሱ የሆነ አደረጃጀት መዋቅር ይኖረዋል ማለት ነው። ስለዚህ ፐብሊክ ሰርቪስ ብናይ ፐብሊክ ሰርቪስ እና የሰው ሀብት ልማት ጽህፈት ቤት ብሎ አንድ APPR አደረጃጀት ነው። በሱ ስር የተለያዩ ስራ ሂደቶች ሊኖሩ ይችላሉ። የICT ስራ ሂደት የምንለው ሊኖር ይችላል። የመልካም አስተዳደር ስራ ሂደት የምንለው ይችላል። የሰው ሀብት ልማት ቅሬታና ቤታ ሊኖር ይችላል። የሰው ሀብት ልማት ደጋፊ ስራ ሂደት ሊኖር ይችላል ወይም ቡድን የምንለው ሊኖር ይችላል። እነዚህን አደረጃጀቶች በእነዛ አደረጃጀቶች ደግሞ ምን ያክል ሰው ያስፈልጋል ምን ይሰራል የሚለው ነገር አደረጃጀት ያወጣልናል ማለት ነው። ስለዚህ BPR ይሄን ይጠቅመናል። ሌላውኛው በውጪ በጥራት በመጠን ምን ያክል ጊዜ እንደሚፈጅ ስታንዳርድ የምንለው ነገር ያመጣልናል ማለት ነው። ለምሳሌ ጥገና መጠገን ቢሆን ይሄ ጥገና መጠገን የምንለው በመጠን አንድ ጥገና ስንጠግን በውጪ ምን ያክል ወጪ ሊያስወጣን ይችላል፣ በጥራትስ በምን ያክል ፍጥነት ልንሰራው እንችላለን፣ ጊዜ ምን ያክል ጊዜ ይወስዳል። 2 ቀን የፈጀ ለምሳሌ አንድ ተገልጋይ 2 ቀን ይሄንን አገልግሎት መታወቂያ ለማግኘት 2 ቀን የሚፈጅ ሳይሆን በ5 ደቂቃ ወይም በ10 ደቂቃ የሚጨርስን አገልግሎት ሳምንትና 15 ቀን ሊባል አይችልም ማለት ነው። አገልጋዩ በራሱ BPR በሰጠው መብት የየራሱን የሚሰጡትን አገልግሎቶች ይቀመጣሉ። በዜጎች ቻርተር በሚባለው ማዕቀፍ መሰረት በዛ መሰረት እያንዳንዱ ተግባራት በውጪ በጊዜ በመጠን በጥራት ይቀመጣሉ ማለት ነው በየአደረጃጀታቸው። ስለዚህ ይሄንን ስትራክቸር ይዞ BPR የመጣበት አግባብ ነው ያለው ማለት ነው። ያው BPR በጣም ረጅም ጊዜ ሆኖ ከተከበረ ላይክ 2000 ላይ ምን አይመስለኛል BPR ከተገበረና በዚህ አግባብ ግን እንደ ሳይንስስ እናወራው በዚህ አግባብ የማስቀመጥ ነው። ስለዚህ አንድ ተገልጋይ በ10 ደቂቃ ውስጥ በ15 ደቂቃ ውስጥ ልክ BPR መጠን እንደሚያዘው በስታንዳርዱ መሰረት እንዲያገለግል ባለሙያ ያግዘዋል ማለት ነው። ስለዚህ ብዙ ነገርን ይቀይራል ማለት ነው። BPR ብቻ መሆኑ ደግሞ ስራችንን ወይም ደግሞ ያንዳንዱን ፈጻሚ የሰራውን ስራ ምንመዝንበት ነገር ያስፈልገናል። ይሄ ደግሞ ሚዛናዊ አመራር ምዘና ስርዓት የምንለው ወይም BSC ወይም ባላንስድ ስኮር ካርድ የምንለው ማለት ነው። ባላንስድ ስኮር ካርድ ላይ የተለያዩ ምንመዝንባቸው ነገሮች አሉ። ባላንስድ ስኮር ካርድ ላይ ስናወራ ስትራቴጂ ግቦች እቅድ ላይ መለኪያዎች ምንላቸው ነገሮች እዚ BSC አውቶሜሽን ቱቶሪያል ላይ ሪፈር ማድረግ ትችላላችሁ። አንድ እቅድ BSC እቅድ ምን ምን ማልሟላት እንዳለበት ግማ ማሟላት አለበት መለኪያ ማሟላት አለበት የመለኪያው አይነት ምን ይመስላል በፐርሰንት ነው ወይስ በቁጥር ነው የመለኪያ ዩኒቱ የሚለው ነገር የሚያስቀምጥልን BSC ሚዛናዊ BPR ን የምንለካበት መንገድ ነው እንደማለት ነው።
ቢፒአርን እዛ ላይ ተቀመጠውን ተግባራ በመንድን ምን ለከው የሚለው ነገር ቢኤስሲ ይመልስልናል ወይም ባላንስ ዲስኮር ካርድ ምን ለው ነገር ይመልስልናል ማለት ነው። ሌላኛው ክፍል 3 ላይ ስንመጣ ስትራቴጂን ወደ ፈጻሚ አካላት የማውረድ ምንነት ወይም የማውረጃ ዘዴዎች ይላል። የዛሬው ኮንሴፕታችን ነው። ስለዚህ ቢፒአር ምን ለው ላይ ወደ 9 ስቴጆች አሉት። ከስቴጅ ከደረጃ 1 እስከ ደረጃ 6 የምንለው ነገር ምን ማለት ነው? ከግቤ መቅረጽ ስራዎች፣ መለኪያ የማውጣት ስራዎች፣ መለኪያውን የምንደፍ ማፔ ማድረግ የማዘጋጀት ስራዎች የምንሰራው ከደረጃ 1 እስከ ደረጃ 6 ያለው ስቴጅ ላይ ነው። ደረጃ 7 ምንለው አውቶሜሽን ነው። ደረጃ 8 ምንለው አሁን ዛሬ ምን እንነጋገርበት ካስኬዲንግ ነው። ደረጃ 9 ወይም የፋይናል BPR ወይም BSC ተተግብሯል ምንለው የBSC ደረጃ ተተገበረ የምንለው ነገሮች ውስጥ አንዱ አፈጻጸምን መለካት ነው። ማንኛውም ፈጻሚ የሰራውን ስራ መለካት አለበት ወይም ካስኬድ ተደርጎ ተቆጥሮ የተሰጠውን ስራ መለካት ስራ ይጠበቅበታል ማለት ነው። ካስኬዲንግ ምንለው እንደቅድ ምን ምን እንደሚሰራ በወጪ በጊዜ በመጠን በጥራት ራሱ የሚያቀድበት ወይ ወደ ፈጻሚ ስራን ቆጥረን የምንሰጥበት ሲሆን አፈጻጸም ወይ ምዘና ምንለው ደረጃ 9 ያለው ደግሞ ይሄን ያቀረውን ተግባር ወደ የቆጠረን ምን መዘነበት በጥራት ምን ያክል ጊዜ አገልግሏል አንድና አገልግሎት በጊዜ ምን ያክል ጊዜ ፈጅቶበታል በስታንዳርድ ነው ከስታንዳርድ በላይ ነው ወይስ ከስታንዳርድ በታች ነው እያልን የምንለካበት ያፈጻጸም ምዘናውን የምናይበት ይሆናል ማለት ነው። ስለዚህ መገንዘብ ያለባችሁ ደረጃዎቹ የቢፒአር ደረጃዎች ምንድነው የምንላችሁ ከደረጃ 1 እስከ ደረጃ 9 የሚደርስ ነው። እነዚህም በሁለት ምዕራፍ ነው የምንከፍላቸው። የዝግጅት ምዕራፍ የምንላቸው ይሄ ስኮር ካርዱን የማውጣት ስራ፣ ግቦቹን፣ ተግባራቱን መለኪያው ቀርጾ የማውጣት ስራ ብዙ ጊዜ ይሄ ከሚያቀደው አካል ወይም ደግሞ ከአዲስ አበባ መስተዳድር ከዛ ቢሮ ታቅዶ የሚወጣው የማቀዱ ስራ ሞሮፍ የሚሆነው ከደረጃ 1 ግቤ መንደፍ ማፔ ማድረግ መለኪያ የመለየት ስራዎች ተጠቅላላ ከደረጃ 1 እስከ ደረጃ 6 ተሰርቶ ያልቃሉ ማለት ነው። ስለዚህ ስኮር ካርድ ወይም ቢሲሲ ስኮር ካርድ ምንለው የሱ አውትፑት ምንድነው ወይም አውትፑቱ ከደረጃ 1 እስከ ደረጃ 6 ተሰርቶ ያለቀ የሚመጣልን እቅድ ነው ማለት ነው። በየቢሮአችን ቢሲሲ እቅድ መጥቶልን ከተላከልን ኮረደልን እሱ ምን ማለት ነው ከደረጃ 1 እስከ ደረጃ 6 ያለውን ደረጃ ወይም ምዕራፍ አልፎ ነው። ያን ምዕራፍ ምንለው ዝግጅት ምዕራፍ እንለዋለን። ከዛ ከደረጃ 7 እስከ ደረጃ 9 ምንለው ደግሞ የትግበራ ምዕራፍ ውስጥ ይገባል ማለት ነው። እቅዱ ከተቀደ በኋላ እንደ ተቋም ያቀድ ምን መደረግ አለበት አውቶሜሽን ላይ መግባት አለበት ወይም በቴክኖሎጂ መዘመን አለበት። ከዛ ቀጥሎ ምን ይሆናል ማለት ነው ደረጃ 8 ወይም ካስኬዲንግ ምንለው ነገር ለየፈጻሚው ተለክቶ መወረድ አለበት። ስራ ሂደቱን በስሩ ላሉ ፈጻሚዎች 1 2 3 4 ብሎ ቆጥሮ መስጠት አለበት። ቆጥሮ ካስኬድ አድርጎ አቅዶ የሰጠውን ደረጃ 8 ላይ ደረጃ 9 ላይ ቆጥሮ ደግሞ የመረከብም ስራ ይሰራል ማለት ነው። ቆጥሮ የመረከብን ስራ ይሰራል ማለት ነው። ስለዚህ አጠቃላይ ቢፒአር ወይም ቢኤስሲ ምንለው ነገር ተጠናቋል ብለን የምንደመደመው አፈጻጸሙ ተለክቶ ወደ አውቶሜት ተደርጎ በአውቶሜሽን ወጥቶ አፈጻጸሙ እያንዳንዱ መሰራተኛ ሲመዘን ነው ማለት ነው። ስለዚህ በሁለት ምዕራፍ እንከፍላለን፣ የትግበራ ምዕራፍና የዝግጅት ምዕራፍ። የዝግጅት ምዕራፍ ከደረጃ 1 እስከ ደረጃ 6፣ የትግበራ ምዕራፍ ከደረጃ 7 እስከ ደረጃ 9 የምንለው ነው። ዛሬ የምናየው ካስኬዲንግን ወይም ደረጃ 8 ነው ማለት ነው። ያው ስትራቴጂን ማውረድ ምንነት ሲባል የየለት ተለት ስራቸውን ፈጻሚዎች የየለት ተለት ስራቸውን ምን ማድረግ ነው ካስኬድ አደረገን ስንል ማለት ቆጥረን ሰጠን ወይም ደግሞ ይሄን በየጊዜው ትሰራለህ በዚህ ጊዜ ይሄን ትሰራለህ ብለን ኦራሊ ለምሳሌ የምንነጋገራቸውን ስራዎች ካስኬድ ተደርጎ በቅድ ደረጃ ታውቆ በጊዜ ምን ያክል ጊዜ እንደሚፈጅበት መታወቂያ አገልግሎት ለመስጠት ከሆነ ለአንድ ደንበኛ ምን ያክል ጊዜ ፈጅቶበት ነው መታወቂያ ሊሰጥ የሚችለውን ነገር የሚለው በቅድ ድረስ ወጥቶ ለፈጻሚ መድረስ አለበት ማለት ነው። ለፈጻሚ ቆጥረን ያ ስራ ምን ነው በተለምዶ ቆጥረን መስጠት ምን ነው ስራ ካስኬዲንግ እንለዋለን።
ካስኬዲንግ እንለዋለን። ያው ካስኬዲንግን በመንሰራበት ሰዓት ላይ የራስ ሆኖ ካስኬዲንግ ቡድን መቋቋም አለበት። ለምን? የተለያየ አይነት ስቴክሆልደር ወይም ደግሞ የባለ ድርሻ አካላት ስላሉት ማለት ነው። የባለ ድርሻ አካላት ስንል አንድን ሲስተም ወይም ደግሞ አንድን ያንድን ተቋም እቅድ ወይም ሲስተም ሐላፊነት ያላቸው ሚደርሳ እንደ ሐላፊነት የሚረከቡት አካሎች ወይም ፓርቲሲፔት የሚያደርጉት አክተሮች ወይም ተዋናዮች እንደማለት ነው። ስለዚህ ካስኬዲንግ ቡድን የሚያስፈልገው ይሄንን ነገር ለመስራት አንድ ሰው ወይም አመራር በራሱ ብቻ ካስኬድ አድርጎ ይሰጣለው ቢል ከባድ ነው የሚሆነው። ምን ይሆናል ማለት ነው? ፈጻሚውን ያገለለ ይሆናል፣ ከስራ ያሉትን ያላማከረ ይሆናል። ካስኬዲንግ በሚሰራበት ሰዓት ላይ ያለውን የሰው ኃይል ያለውን የፋይናንስ ያለውን ከዚህ ከበጀት ከምናምን ጋር ተያይዞ ያሉትን ነገሮች ሁሉ ኤክስተርናል ፋክተሮች ውጫዊ ተጽዕኖዎቹን ላይ ግምት ውስጥ ያላስገባ ወይም ደግሞ ዝም ብሎ በራሱ ደስ እንዳለው ሲያወርድ ፈጻሚውን ያላገነዘበ ያለውን ፈጻሚ አቅም ብቃት ደረጃ ያላገነዘበ አወራረድ ሊያወርድ ስለሚችል በቡድን ሆኖ በሚወርድበት ሰዓት ላይ ፈጻሚ ያስፈልጋል። የስራ ሂደት አስተባባሪዎች ያስፈልጋሉ። ጽህፈት ቤት ከሆነ ወይም ቢሮ ከሆነ የቢሮ ኃላፊ ባለበት የየራሳቸው ድርሻ አላቸው። ጽህፈት ቤቱ ለስራ ሂደቱ ወይም ለቡድኑ ያወርዳል፣ ቡድኑ ደግሞ ለፈጻሚዎች ያወርዳል። ሲረከቡም በእንደዛው ነው። ደረጃ 9 ላይ አፈጻጸማቸውን ሲረከቡ አፈጻጸሙን ማን ባቀደው መሰረት መፈጸሙን ማን ክሮስ ቼክ አርኩ ይረከባል? ከፈጻሚው ስራ ሂደቱ ወይም ቡድን የምንለው ነገር ይረከባል። ከቡድኑ ወይም ከስራ ሂደቱ ደግሞ ወደ ጽህፈት ቤቱ ደግሞ የስራ ሂደቶቹን አፈጻጸምና እንደ ተቋም እንዳጠቃላይ ምን ያከላ ምን አይነት አፈጻጸም መፈጸም እንደተቻለ ማስረጃ ይሆናል ማለት ነው። ይሄንን ማድረግ በራሱ በጣም ትልቅ ጥቅምን ያስከትላል። የሚሰራውን ከማይሰራ ይለያል። ምን ያክል ስራዎች እንደተሰሩ በእቅድ ምን ያክል ይዘን በምን ያክል ሰራን የሚለውን እንደ ተቋም ምን አይነት ምርታ ማምጣት ቻለን፣ ምንድነው እንከናችን፣ ያልሰራነው ነገር ምንድነው፣ ምን ይመስላል፣ ምን ያክል ደንበኞች ተገልጋዮችን አገላተናል፣ ምን ያክሉንስ አርክተናል፣ ምን ያክሉንስ ለምን ያክል ደንበኛ ምን ያክል አይነት አገልግሎት ሰጥተናል የሚለውን ነገር መልስ መስጠት ይችላል ማለት ነው። ስለዚህ የካስኬዲንግ ቡድኑ በመጀመሪያ በዚህ አይነት ደረጃ ተቋቁሞ ነው መሰራት ያለበት። አሁን ያለው ተግባራዊነት ሌላ ነገር ሆኖ ሳይንሱን ስለምናወራ ነው ይሄን እንላችሁ። ያው ስትራቴጂን ወደ ፈጻሚ አካላት ማውረድ አስፈልጊ ነው ምንድነው ምንድነው ቀደም እንደተነጋገርነው ነው የተቋሙን ራዕይ ተልኮ እያንዳንዱ ፈጻሚ እሱን ያሰበ የለየለት ተግባሩ ማድረግ አለበት። ጽዳት አስተዳደር ላይ ለምሳሌ አዲስ አበባን ውብና ጽዱ እናደርጋታለን ብሎ በራዕይ ደረጃ የተቀመጠ ቢሆን ለምሳሌ ለ2020 አዲስ አበባን ጽዱና ውብ ከተማ በሸገር ፓርክ በተለያዩ ነገሮች ያማረች የፈካች ጽዳቷን የጠበቀች እናደርጋታለን ተብሎ እንደ ግብ ከተያዘ ወይም እንደ ራዕይ ከተያዘ ይሄን በዚህ ስር ይሄንን ለማሳካት የሚሰሩት ፈጻሚዎች ይሄንን ተግባራታቸውን ይሄንን ራዕይና ተልእኮ ያሰሙ መስራት አለባቸው። እነሱ ላይ መስረጽ አለበት፣ ስፒሪቹዋሊ መስረጽ አለበት። ይሄንን የማድረግ ስላ ስፒሪቹዋል ካስኬዲንግ የምንለው በአእምሮ መበልጸግ አለበት። እያንዳንዱ ፈጻሚ ምን እንደሚሰራ ለምን እንደሚሰራ ማወቅ አለበት። ጀስት ሲምፕሊ አንዳንዱ ሰራተኛ አይን የምሰራው ደሞዝ ስለሚከፈለኝ ነው ብሎ ካሰበ ይሄንን ብቻ አስተሳሰብ ይዞ ስለሚከፈለው ብቻ የሚመስራቱን አስተሳሰብ ይዞ ከሰራ አገራዊ ታላቅ የሆነ ራዕይ አላማ ወይም የአገራዊ አላማ ሳይኖረው እየሰራ ነው ማለት ነው። ስትራቴጂን ወደ ፈጻሚ ያመራር አላወረደም ማለት ነው። ስለዚህ ይሄንን ነገር አውርዶ እሱን ያሰበ እሱን ለማሳካት በቅድ እየተመረ ሊሰራ ይገባል ማለት ነው። ስለዚህ በዚያ አግባብ ይሄንን የማውረድ ስራ ወይም ስፒሪቹዋል የጭንቅላተን ፈጻሚውን ጭንቅላት የማሳመን ስራ የምንሰራ በዚያ አግባብ ነው ማለት ነው። እሺ ስትራቴጂ ተኮር የሆነ ስራ ባህልን ለመገንባት ያናን ፈጻሚ ከለ የመጨረሻውን ጥይት ያሰበ የሚሰራበት አግባብ እንደሆነ ተናግረዋለሁ። ሌላኛው ደግሞ እሱ ብቻ ሳይሆን እሺ ራዕይን አሳካው
ስራይን ሰራው በካስኬዲንግ መሰረት አገልግ ተገልጋዮችን በታማኝነት በጥራት በቀልጣፋ የሆነ ጊዜ አገልግሎት ብሉ ቢያስብ ከዛ ይሄን ካደረገ በኋላ ውጤት ባመጣስ ስኬታማ ቢሆንስ ካስኬዲንግን አፈጻጸሚ ጥሩ ውጤት ያመጣ በጣም ተገልጋዮችን ጥሩ ካደረኩኝ ራይና ተልኩኝ የማሳካት ስራ ከሰራሁኝ ለኔስ ውጤት ባመጣ ምን አገኛለሁ የሚለው ነገር መልስ መመለሳለብን ወይም ደግሞ what is in it for me የሚለው ነገር በእያንዳንዱ ፈጻሚ ላይ የሚነሱ ኢሹዎች ናቸው ማለት ነው። እነዚህን ኢሹዎች የምንመለስበት አግባብ አንዱ ቤዝስ ነው። ማበረታቻና ሽልማት የምንሰጥበት ማለት ነው። አንድ ፈጻሚ ተመዝኖ ካገኘ በኋላ ዝም ብሎ ባቦ ሰጠኝ ዝም ብሎ ተሞልቶለት ወይ ምናምን ሳይሆን በሰራው ስራ ስራውን ተመዝኖ አድሎት ሳይኖር አለቀው ስለወደደው ስላልወደደው ወይ ስለጠላው ስላልጠላው ወይ ደግሞ ዝምተኛ ስለሆነ ስላልሆነ ሳይሆን አጠቃላይ የሚመዘነው ምዝ የሰራበት ምዘና ተመዝኖ በዛ ምዘና መሰረት ውጤት ሲያመጣ አገልግሎት ሲያገለግል እሱም በሚለከው በስራው ብቻ እና በስራው መሆን ስላለበት በዚያ ጋር የተመዘነውን ፈጻሚ የምንሸልበበት ስርዓት አለ ማለት ነው። ካስኬድ ተደርጎ ቅር ተሰጥቶ ብቻ ሳይሆን አፈጻጸም ምዘና ወይም ሽልማት ምን ነው ደረጃ ላይ ደግሞ እኔስ ለኔስ ምን አለኝ የሚለውን ነገር ደግሞ መልስ ምን ሰጥበት የራስ የሆነ አሰራር ስርዓት ነው ማለት ነው። የራስ የሆነ አሰራር ስርዓት ነው። ሌላው የተናገርኳቸው ስለሆነ ብዙ ምን ተናደለም ያው ቀደም ያልኳቸው ናቸው። ካስኬዲንግ በሁለት ይከፈላል። ስፒሪቹዋል ካስኬዲንግ ሰራተኛው የማሳመን ስራ አመሮን የማብቃት ሰራተኛው ምን ይጎሏል ከስራ ኢንቫይሮንመንት አንጻር ከተለያዩ ጥቅማ ጥቅሞች አንጻር ራይና ተልኮ ለማሳካት ምን አይነት ከስልጣን አንጻር ከአቅም ግንባታ አንጻር ምን አይነት ስራዎችን ቢሰራ ነው ግቡን ራይውን ወይም ተልኮን ለማሳካት እየጣረ የሚሰራው የሚለው ነገር ስፒሪቹዋል ካስኬድ ማድረግ አለብን። ማስተማር የማሳወቁን ስራ ለምን አንድ ጭንቅላት ካለመነ ፊዚካሊ ቢቀመጥም ያ ነገር ስለማይተገበር ማለት ነው ለውጥ ስለማያመጣ ማለት ነው። ለውጥ ማምጣት አለበት ስፒሪቹዋሊ ያ ሰው ማመን አለበት። መጀመሪያ ሰራተኛው ልክ አዲስ ሆኖ ሲቀጠር በዛ ሞቲቬሽናል የሆነ ትሬኒንግ መቀረጽ አለበት ማለት ነው። ግቡን ለማሳካት መቀረጻል ማመን አለበት የሚሰራው ሰው ካላመነ አይተገብረውም። ቢተገበርም ትክክል አይሆንም። አተገባብሮ ላይ ለውጥ አያመጣም። ስለዚህ ስፒሪቹዋል ካስኬዲንግ የምንለው ያን ነገር ማሳመን ነው። ፊዚካል ካስኬዲንግ የምንለው ያው ቀድም እንደተነገርኩት እያንዳንዱን ቤሲስ ስኮርካርድ ላይ የተቀመጠውን በተግባራት በዝርዝር ተግባራት ብለን በቴምፕሌት የምናየው ፊዚካል ካስኬድ አድርገን ቁጥረን መስጠት ማለት ነው። ይሄ ተግባር ያንተ ነው ይሄ ተግባር ያንቺ ነው ብለን ቁጥረን አከፋፍለን መስጠት ፊዚካል ካስኬዲንግ የምንለው ነው። ሪዋርድ ይሄን ፊዚካል ካስኬድ የተደረገውን ነገር ደግሞ በሪዋርድ ማያያዝ ነው። በሽልማትና በውጤት የማበረታታትን ስራ መስራት ነው። በስድስት ወር አንዴ እየጠሩ የሚመዘኑን ከፍተኛ ውጤት ያመጣውን አካል እየሸለሙ ያበረታቱ በቁሳ የምቻ ነገር ሳይሆን ምስክር ወረቀት የተለያዩ ነገሮችን እያደረጉ ያበረታቱ ሪዋርድ የመስጠት ስራ ነው። ስለዚህ እኔ ሰርቻለሁ ብሎ እንዲያስብ ይሆናል ፈጻሚ። አሃ ሰርቻለሁ በዚያ ክልክ ከተራው ከጣርኩኝ የተለያዩ ነገሮችን አገኛለሁ ፕሮሞሽንን አገኛለሁ የተለያየ ውጤት ያፈጻጸሚ ጥሩ ከሆነ እድገትን አገኛለሁ ነገ የተሻለ ነገርን አገኛለሁ ወደ ላይ ማድረግ እችላለሁ የሚል ልሸለም እችላለሁ በጣም ሰርቻለሁ አመሰግናለሁ ሰርተሃል እና አመሰግናለን ቴንክ ዩ የተባልኩ ትክክል ነው ብሎ ያስባል። ይሄ ግን ፊዚካል ካስኬዲንግ በስነ ስርዓት ካልተተገበረ በስነ ስርዓት ካልተሞላ ቱ ዘ ሪቨርስ ደግሞ ያመጣል። አሃ እኔ ስላልሰራሁ ነው ማለት ነው ያልተሸለምኩት ስላላረኩ ነው ያልተሸለምኩት የሚለውን ሪቨርስ ሆኖ ደግሞ ተጠያቂነትን ምህዳር ማስፈር ይችላል ማለት ነው ምህዳር ማስፈር ይችላል። ስለዚህ ይሄንን ነገሮች ነው ፊዚካል ስፒሪቹዋል ካስኬዲንግ ፊዚካል ካስኬዲንግ ሪዋርድ ምን ነው ካስኬዲንግን ለሶስት ስንከፍለው ነው ማለት ነው። ስትራቴጂን ማስረጽ ወይም የትምርትና ተግባቡት ስራ ምን ነው ስፒሪቹዋል ካስኬዲንግ ምን ነው ያልኳችሁ ነው። እነዚህን ስኬትን ከማብሰራን ጻር
አፈጻጸምን ከማሳወቅ አንጻር፣ እርምጃዎችን ከማሳወቅ አንጻር፣ የፈጻሚ ልቦና ከመግዛት አንጻር የሚሰሩ ስራዎች ናቸው። ስፒሪቹዋሊ መሰራት አለበት። ይህንን ስራዎች ለመስራት ግን እነዚህን ነገሮች ጥሩ የሆኑ ፖይንቶች ናቸው። እነዚህን ነገሮች እንደ መረብ ትይዟቸው ደስ ይለኛል። የአመለካከት ክፍተቶችን መለየት እና መሙላት። ሰራተኛው ምን አይነት አመለካከት ክፍተት አለው? በእኔ በጽህፈት ቤት ያሉት ሰራተኞች ምን አይነት አመለካከት ክፍተት አላቸው? በቡድኔ በስራ ሂደቴ ያሉት ሰራተኞች ምንድን ነው የሚቸግራቸው? አመለካከታቸው ወደ ራዕዩን ከማሳጋት ጋር ተልእኮን ከማሳጋት ጋር ለምንድን ነው በዚህ ያክል እጥረት ያጋጥም የሚለውን የአመለካከት ክፍተታቸውን በመወያየት በማስረዳት በመስራት እንደ አመራር እነሱ ውስጥ ሆኖ በመስራት ያው የአመራርና የማናጀር ልዩነት ምንድነው? ማኔጂንግ አክቲቪቲስ ምንላቸው? ስራዎቹ በአንድ ድርጅት ውስጥ ያሉት ስራዎች ፋሲሊቴት እንዲደረጉ ልክ እንደ ድልድይ ሆኖ ይሄ ነገር ከጎደለ ምንድነው የሚያስፈልገው ብሎ የጎደለውን ነገር ብቻ እንዲሰራ የማድረግ ማኔጅ የማድረግ ስራ ነው የሚሰራው። አመራር ሲሆን ግን ሰርቶ ነው የሚያሰራው። እኩል ስኪል ጋፕ ሊኖረው ጋፕ ሊ ከፈጻሚው እኩል እሱም ጋፕ የሌለው ፈጻሚው የማይሰራም እሱም የተማረ የሚያውቅ ስራውን የሚያውቅ መሆን አለበት ከሱ ጋር አብሮ የሚሰራ። ፈጻሚው የሆነ ነገር ሲቸገረው ሰርቶ የሚያሳይ መሆን አለበት። ሊደርሺፕ የሚለየው በዚህ ነው። ራሱ ይሰራል፣ ሌሎቹንም ያሰራል። ራሱ ያመለካከቱን ክፍተት ደፍኗል፣ የፈጻሚው ያመለካከት ክፍተት በዛው ልክ ይሞላል። የራሱንም ይተቻል፣ የፈጻሚዎቹንም በዛው ልክ የሞላና እየተቸ ይሄዳል። በሐሳብ ማለት ነው። በሐሳብ ይሄን ያደረገ እየሰራ ይሆነ አንድ አመራር ኒት ከሆነ የሰዓቱን የሚጠብቅ ከሆነ በስነ ስርዓት የተሰጠውን ተግባራት ፓንክቹዋል ሆኖ የሚወጣ ከሆነ በተመሳሳይ በስሩ ያሉትም ሰዎች ወይም ስራ ሄዱት ፈጻሚዎች በዛው ልክ የማይመጡበት አግባብ የለም። ለምን? አመለካከታቸውን ሪሼፕ ማድረግ ስለሚያስፈልግ ማለት ነው። ሌላኛው የሰራተኛው ስራ ተነሳሽነት ዝግጁነት ማሻሻል። በተለያዩ ነገሮች የሰራተኛው ተነሳሽነት ዝግጁነት ማሻሻል ሊሆን ይችላል። ሽልማቶችን በመሸለም የተለያዩ ደሞዞች ላይ ጥቅማ ጥቅሞች ላይ የተለያዩ ነገሮችን ማነቃቂያ ጽሁፎችን ወይም ምናምን ስብሰባዎችን በማድረግ እነዚህ ነገሮች መሻሻል ይችላሉ። በለውጥ መሳሪያ ዙሪያ ፈጻሚዎችና ባለድርሻ አካላት ተሳትፎ ማሳደግ ነው። አጠቃላይ በእነዚህ በቢፒአር እና ለውጥ መሳሪያዎች ምናምን በቢፒአር እና ቢሲ የፈጻሚዎችን አካል በየጊዜው ስልጠናም የተሳትፎዎችን መድረኮችን እያዘጋጁ የማሻሻል ነው። ክትትልና ድጋፍ ግምገማ አሰራሩን አጠናክሮ መቀጠል ነው። በእኔ ስራ ያሉ ተቋማት ምን ያክል ቢሲ እና ቢፒአርን እየተገበሩት ነው የሚለውን ሪል የሆነ ክትትል ነው። ለይስሙላ ሄዶ ጽፎ መምጣት ሳይሆን ሪል የሆነ ክትትል ማድረግ፣ ድጋፍ ማድረግ። ያልደግፍ ነውን አንጠብቅም፣ ክትትል አናረጉም። ስንደግፍ ነው። የደግፍ ነውን ግን ሪል የሆነ ድጋፍ ክትትል አጠናክረን ከቀጠልን ግን ፕሮሰስ ነው። ቢሲሲም ቢፒአርም መምጣቱ ወደ ሰው መስረጹ የማይቀር ያይቀሬ ነው ማለት ነው። ስለዚህ በዛ አግባብ እየተሻሻለ መሄድ አለበት። የመረጃ አገልግሎት ስርዓታችንን ማሻሻል ነው። ለተገልጋዩ ለኛ ያለው ምን አይነት መረጃ አለን? ሚስተር ኤክስ ሌላ አይነት መረጃ ስለሆነ ለአንድ አገልግሎት መታወቂያ ለመስጠት ለምሳሌ ሚስተር ኤክስ ስለ ሌላ ነገር ነው የሚያስፈልገው ይላል። ሚስተር ዋይ ደግሞ ሌላ ነገር ነው የሚያስፈልገው ይላል። አንድ ቡድን ውስጥ ያሉ ሁለት ፈጻሚዎች ማለት ነው። ይሄ ሲሆን በጣም ከባድ ነው። ስለዚህ የመረጃ አገልግሎት ስርዓታቸው ማሻሻል፣ ወጥ የሆነ ተቋማዊ ስትራክቸርን መፍጠር ያስፈልጋል። ሌላ ወሳኝ ኢሹ የሚሆነው የቡድን ስራ ባህል፣ የቡድን ስራ ባህልን ማሻሻል ነው። ድር ቢያብር አንበሳ ያስር እንደሚባለው ማለት ነው። እንደ ሀገርም አንድነት ወይም በቡድን ሁነን ስንሰራና ለየብቻችን ስንሰራ የምናመጣው ኤፈርት ይለያያል። ስለዚህ የቡድን ስራ ባህልን ከማሻሻል ጋር ተያይዞ መስራት ያለብንን ስራዎች ማሻሻል፣ የቡድን በስራ ሂደት ውስጥ ምን ያክል ስራዎች አሉ፣ ምን ያክል ተግባብቶ በቡድን ይሰራሉ፣ ምን ያክል የዘመቻ ስራዎች በሚመጡበት ሰዓት ላይ በቡድን ሰርተው ምን ያክል ውጤታማ ይሆናሉ፣ ምን ያክል ስራቸውን እንዲወዱ መጥተው በቡድን ተነጋግረው እንዲሰሩ አንደኛውን ድክመት አንደኛው እንዲሸፍን ማድረግና መደራረግ ያስፈልጋል ማለት ነው። ስለዚህ በዚህ አግባብ ይሄንን የቡድን ስራ ባህሉን ማምጣት ይቻላል ማለት ነው።
ይሄ አመራሮች የሚሰሩት ስራ ነው። አመራሮች ስለ የቡድን ስራ ሂደት ኃላፊዎችን ጭምርና ጽፈት ቤት ኃላፊዎችንም በዛ ደረጃ ያሉ እንደ አመራር ሪፕሬዘንት የሚደረጉትን እንደማለት ነው። ሌላኛው ወሳኝ ፖይንት አንዳንድ ጊዜ እንደ ICT የምንለው አጠቃቀምን ከማሳደግ ጋር ተያይዞ ልክ እንደ ቅጥያ ወይም እንደ ትርፍ ነገር ታይቶ ይታሰባል። ግን በፍጹም ያልሆነ ነገር የጀርባ አጥንት የሆነ ነገር ነው ICT። ምንም ነገር እስከ ቢዝነስ ሳይድ ወይም ደግሞ እዚህ ምን ሰራው ነገር ባይስቲካል ተደገፈ ባይስቲካል ዘመነ ከውጭ ካገልግሎት ከጊዜ ከቀልጣፋነት ከጥራት ጋር ተያይዞ የሚነሱ ሽዎችን ካላሻሻልን የፍጻሜውን አቅም ባይስቲካል ደገፍን የምንፈልገውን ተቋማዊ አቅም መገንባት ያስቸግረናል። ተቋማዊ አቅማችን ለመገንባት ይሄንን ነገር ማሳደግ አለብን ማለት ነው። ሌላው እንደን ተቃላይ አንሳ ነው የፍጻሜውን አቅም ማሳደግ ብለናል። ያው ይሄን ለማድረግ ስልቶችን ነድፋለን። ውይይት መድረክ ማዘጋጀት ሊሆን ይችላል። ጉብኝትና ምርት ተመክሮ ልውውጥ ዝግጅት ሲሆን በፖስተሮች በድረገጽ በመጽሔት በዙም ሊሆን ይችላል። በተለያዩ ይሄ ሞርኒንግ ብሪፊንግ በሉት አንድ ለአምስት በሉት በእነዚህ አይነት ነገሮች ብቻ የተለያዩ ሜትሮችን በመጠቀም ከነዚህ ውጭ በጣም ብዙ ሊኖሩ ይችላሉ። እነሱን በመጠቀም ስፒሪቹዋል ካስኬድ የማድረግ ስራን መስራት ይኖርብናል ማለት ነው። ሌላው ፊዚካል ካስኬዲንግ የምንለው ነው። ፊዚካል ካስኬዲንግ በዋነኝነት ለሁለት ነው የምንከፍለው ስላችሁ ለምሳሌ ጽፈት ቤት ቢኖር ፐብሊክ ሰርቪስ ጽፈት ቤት በስሩ ያሉ 10 ወይ 11 ስራ ሂደቶች ቢኖሩ ለነሱ የማውረድ ከጽፈት ቤቱ እቅድ ወደ ነሱ የማውረድ ስራ አንድ ሂደት ሲሆን ከዛ ከየስራ ሂደቶቻቸው ወይም ደግሞ ከየቡድናቸው ደግሞ ለየፈጻሚዎቻቸው የማውረድ ነገር ደግሞ ሌላ ሂደት ይሆናል ማለት ነው። ስለዚህ ፊዚካል ካስኬዲንግ የምንለው ነገር ይሄንን ይመስላል ማለት ነው። ስለዚህ ይሄን በዋነኝነት እንከፍለዋለን። በዋነኝነት እንጠቀመው ያው ውድ የዩቲዩብ ተከታታዮች ቴምፕሌቱን በዋነኝነት እንጠቀማለን። ከበፊት ለዛሬ በዚህ ዙሪያ ላይ ይቃንና ቴምፕሌቱን ደግሞ በስትራቴጂ ነው ግለሰብ ቱቶሪያል ላይ የምናቀርበው ይሆናል ማለት ነው። ሼር ዲቀጥ የሰብስክራይብ ላይክ ማድረጋችሁን እንዳትረሱ። በኤግዛምፕል በጣም አመሰግናለሁ። ማስተካከለ ያለብኝ ነገር ካለ ኮሜንት ስጡኝ። በዛ ኮሜንት አማካኝነት እንድቀርብላችሁ ፈልጉትን ሌላ ክርስቲያን ነገሮች ከዚህ በፊት የለቀቁት ቱቶሪያል ላይ እንድቀርብላችሁ የምትፈልጉትን ሁሉ ኮሜንት ላይ ጻፉልኝ። ሰብስክራይብ ማድረግ እንዳትረሱ። አብዴት እናረጋለን ማማራለን ማለት ነው። እሺ ሁለት ቴምፕሌቶች ናቸው እስከዛሬ እኔም ላይ ደረሱ የፊዚካል ካስኬድ ስናደርግ የምንጠቀምባቸው ቴምፕሌቶች ሁለት ናቸው። አንደኛው የመጀመሪያው ቴምፕሌት ሞር ኦፍ ለማስረዳትና ግልጽ ለማድረግ ጥሩ ይሆናል ብዬ ያሰብኩት የመጀመሪያው ቴምፕሌት ነው። ሁለተኛው ቴምፕሌት ደግሞ ከቅጽ 1 እስከ ቅጽ 4 የያዘው ቴምፕሌት አለ። በዚህ በመጀመሪያው ቴምፕሌት እንነጋገርና የተወሰነ ነገር ወደ ዋናው ደግሞ ከቅጽ 1 ወደ ቅጽ 4 ወዳለው የፊዚካል ካስኬዲንግ ቴምፕሌት እንሄዳለን ማለት ነው። ስለዚህ እዚህ ጋር እንደምታዩት ከቅጽ 1 እስከ ከቅጽ 001 እስከ ቅጽ 007 ድረስ ያለው ቅጽ ነው። እንደምታዩት 006 አለ፣ ቅጽ 007 አለ። ያው ቅጽ 007 ራስን የማብቃት ቅድ ያዘ አካል ነው። ስለዚህ ከቅጽ 001 እስከ ቅጽ 007 ድረስ ያዘ ነው። ይሄ የመጀመሪያው ካስኬዲንግ ላይ መስሪያ የነበረው ቴምፕሌት ነው። ሞሮፍ ግን ለማስረዳት ያክል ይሄ ጥሩ ነው ብዬ ያሰብኩት ይሄን ስለሆነ ነው ይሄንን የምንነጋገረው። ይሄን እዚህ ላይ የተወሰነ ነገር ተነጋግረን ደግሞ አሁን ወዳለው ወደ ቅጽ ከቅጽ 1 እስከ ቅጽ 004 ወዳለው ኮንሴፕት እንመጣለን። ብዙም የተለያየ ነገር አይኖርም። የተወሰኑ ነገሮች ከዚህ ወጡለት ነገሮች አሉ። እነሱን በዛ አግባብ ልዩነቶቹን በዛ አግባብ እንነጋገራለን ማለት ነው። ቅጽ 001 ላይ ያው የያዘው ከጽፈት ቤቱ ባላንስድ ስኮር ካርድ እቅድ አለ። ከባላንስድ ስኮር ካርድ እቅዱ ማለት ያው ቅጽ 002 ላይ ለምሳሌ
ይሄ ስትራቴጂ እቅድ ቢኖር ይሄ ባላንስድ ስኮር ካርድ እቅድ ቢኖር እይታዎች አሉት፣ ስትራቴጂካዊ ግቦች አሉት፣ መለኪያዎች አሉት። ይሄ እቅድ ለአንድ ተቋም፣ ለአንድ ጽህፈት ቤት ወይም ለአንድ የስራ ሂደት የሚወርድ እቅድ ማለት ነው። ያው ቅድም እንደተነጋገር ነው ከደረጃ 1 እስከ ደረጃ 6 ተሰርቶ ያለቀለት እቅድ ማለት ነው። ስኮር ካርድ እቅድ ቢኖር ከዚህ ስኮር ካርድ እቅድ ካስኬድ የማድረግ ስራ ነው ምን ሰራው ያልኳችሁ። ስለዚህ ከዚህ ስኮር ካርድ እቅድ ወደ ቅጽ 001 በመንሄድበት ሰዓት ላይ ምን ጉዳዮችን ይይዛል ብለን እናያለን። ያው እይታውን ይዛል። ያው ለምሳሌ ለኤግዛምፕል ያክል ነው። ህዝብ እይታ መስካለ፣ ከፋይናንስ አለ፣ ከውስጥ አሰራር አለ፣ ከመማርና እድገት ወይም አቅም ግንባታ ምንለው እይታ መስኮቹን አንድ ስኮር ካርድ እቅድ አራቱን እይታ መስኮች ሊይዝ ይገባል። ይሄንንም በቤሲ አውቶሜሽን ላይ ብዙ ስላወራሁበት ብዙ ደግም ያላወራውም ከዚህ ሱን ይወስዳል። ጀስት ከስኮር ካርዱ አምተን እዚህ ጋር ቁጭ ነው የምናደርጋቸው። የስራ ሂደቱ ወይም ለስራ ሂደት ወይም ደግሞ ለፈጻሚ በሚኖርበት ሰዓት ላይ ከጽፈት ቤቱ ለስራ ሂደቱ የሚወርዱ ስትራቴጂያዊ ግቦች ይኖሩታል። ለምሳሌ በህዝብ እይታ መስክ ውስጥ ሁለት ስትራቴጂያዊ ግቦች ተቀምጠውለታል። ፋይናንስ ላይ አንድ ተቀምጠውለታል። እንዲህ ያለ ውስጥ አሰራር ላይ አቅም ግንባታ ላይ የተቀመጡ ግቦች አሉት ማለት ነው። ተመሳሳይ ልክ ጽፈት ቤቱ እቅድ ላይ ያለ ለምሳሌ ከፐብሊክ ሀብት ልማት ጽፈት ቤት እቅድ ላይ ያለ ሪፎርም የስራ ሂደትን ወይም ደግሞ የለውጥ ስራዎች የስራ ሂደትን የሚመለከተው ወይም የጋራ የሆነው ግቦች ተቆርጠው ይመጣሉ ማለት ነው። ተቆርጠው የሚመለከተውን ብቻ ይወስዳል። ይህ ነው አንደኛው የካስኬዲንግ ኮንሴፕት የምንለው ነገር ማለት ነው። ይህ ከወጣ በኋላ ተቆርጦ ይመጣል። የጋራ ግብ የሆነውን እንደ ጋራ ግብ ይወስደዋል። የራሱ ልዩ ግብ የሆነውን እንደ ልዩ ግብ ይወስደዋል። ሼርም ያደረገውም ወይም ሼርድ የሆነ ግብ ካለው ሼርም ያደረገውን ግብ ይወስዳል። ለምሳሌ ቀልጣፋና ውጤታማ ፍትሃዊ አገልግሎትን መስጠት በህዝብ እይታ መስክ ስር አንድ ግብ ሆኖ ተቀምጧል ማለት ነው። ይህ ምን ብለን እንለያለን? ምንመራው ነው የጋራ ግብ ከሆነ ለምሳሌ ከስራ ሂደቱ የሚወርደውን ግብ ለምሳሌ ለውጥ ስራዎች ላይ ክትትልና ግምገማ ኬስቲም የሚባል ይኖራል። ምዘናና ምርት ተሞክሮ ኬስትም የስራ ሂደቱ አስተባባሪ ይኖራል። ልክ እንደ ጋራ የሚወስዱት ለምሳሌ ለእንትኑ የተሰጠው ክብደት ይኖራል። ከዛ ክብደት ላይ 12 የተሰጠው የግቡ ክብደት 12 ነው። ለእይታ መስኩ የተሰጠው ከ30 12 ተሰጥቶታል። ለዚህ ለግብ 1 ለግብ 2 ደግሞ ለሞዴልን ተቋማት ከመፍጠር ጋር ተያይዞ ከ30 18 ተሰጥቶታል። ስለዚህ ከ30 12 የተሰጠውን የጋራ ግብ ወይም ኮመን ግብ ከሆነ ሁሉም 12 12 ይወስዳሉ ማለት ነው። ስለዚህ እንደ ጋራ ሼር የሚያደርጉት ግባቸው ነው ማለት ነው። ሌላኛው ለምሳሌ ተካፋይ ግብ ወይም ሼርድ ግብ ምን ከሆነ ሞዴል ተቋማትን ከመፍጠር አንጻር ክትትልና ግምገማ ኬስቲምም ይመለከተዋል። ምዘናና ምርት ተሞክሮም ኬስቲምም ይመለከተዋል። የስራ ሂደቱ ግን አይመለከተውም። እዚህ ጋር አይመለከተውም ኢኔሴንስ የአከፋፍሎ ሲሰጥ በክብደት ደረጃ ለስራ ሂደቱ አይወርድም ማለት ነው። ይሄ ግብ ማሳካት የሚጠቀምባቸው ሁለቱ ኬስ ቲሞች ናቸው ወይም ሁለቱ ቡድኖች ናቸው ብለን ማየት እንችላለን በስራ ሂደት ውስጥ። ስለዚህ 18ቱን ከ18ቱ አራቱን ለክትትልና ግምገማ ኬስ ቲም ሰጠን ይመለከተዋል። ግን በዋነኝነት የማን ስራ ነው ማለት ነው? ይህ ስራ የምዘናና ምርት ተሞክሮ ስራ ነው። በዋነኝነት 14 ክብደት የያዘው ይህ ነው። ስለዚህ ሼርድ ግብ ወይም ተካፋይ ግን ብለን የምናስቀምጠው ነው። ሌላኛው የፋይናንስና የግዢ ስራ ሂደቱን ቀልጣፋና ውጤታማ ከማድረግ ጋር ተያይዞ ስለ በጀት ጉዳይ፣ በጀትን ከማንቀሳቀስ ጋር፣ በጀትን አከፋፍሎ ከመስጠት ጋር፣ የእያንዳንዱን አገልግሎቶች ሆኖ የግቦችን አጣርቶ በጀቱን ፈርሞ ከማውጣት ጋር የግቦችን ከማሳካት ጋር ተያይዞ የሚሰራው ማን ነው? የስራ ሂደቱ አስተባባሪ ነው። የበጀት ፈርሞ የሚያወጣው እሱ ስለሆነ ልዩ ግብ ነው። ለስራ ሂደቱ አስተባባሪ ልዩ ግብ ነው። ስለዚህ 20 ሙሉ ለሙሉ ክብደቱ 20 ነው። 20 ሙሉ ለሙሉ ስሜቱ ላይ አርፏል ማለት ነው። ስራ ሂደቱ ላይ አርፏል። ስራ ሂደቱ ሳይፈርም ወይ በጀቱን ሳያንቀሳቀስ በጀቱ መንቀሳቀስ ስለማይችል የተለያዩ ነገሮች የበጀት የሚወጡባቸው ነገሮች አሉ። ሳይፈርም በአጠቃላይ ስራ ሂደቱ ሳይፈርም
መውጣት ስለማይችል ለሱ ዩኒክ የሆነ ግብ ነው ማለት ነው። ስለዚህ ቅጽ አንድ ላይ መናደርገው ግቦቹን በየ ምርመራቸው ወይም ደግሞ በየ ባህሪያቸው መከፋፈል ነው። እሱን ብቻ ሳይሆን ኳን ነው ከጽፈት ቤቱ ለምሳሌ የውሰድ የምንወስደውን የጋራችን ግብ መለየት፣ ተካፋይ ግባችን ከሆነ መለየት፣ ልዩ ግባችንም ከሆነ መለየት። ለምሳሌ ሞዴል ተቋማት ከመፍጠር ጋር ተያይዞ በፐብሊክ ሰርቪስ እና የሶፍት ልማት ጽፈት ቤት ስር ለአይሲቲ የማይመለከተው ግብ ከሆነ አይሲቲ ላይ አይገባም ማለት ነው። ስለዚህ አይሲቲ አይወስደው የማይመለከተው ማንንም ይወስደው ማለት ነው። የለውጥ ስራዎች የስራ ሂደት ይወስደዋል ማለት ነው። ከለውጥ ስራዎች የስራ ሂደት ውስጥም ማንና ማን ኬስቲሞች ይወስዳል ለማለት ነው። በሱ ያሉ ክትትልና ግምገማ ኬስቲም ወይም ምዘናና ምርት ተሞክሮ ኬስቲም ይወስዳል። ተካፍለው ነው የሚወስዱት። በዋነኝነት ማንን ይመለከተዋል? ምዘናና ምርት ተሞክሮ ኬስቲም። ስለዚህ ግቦቻችንን የጋራ ግብ፣ የተካፋይ ግብ እና ዩኒክ ወይም ልዩ ግብ ብለን መለየት ስራ እንሰራለን። ይሄን ግቦችን የመለየት ስራ ለሁሉም ግቦች በሁሉም ስር ያሉ ለእይታ መስክ ስር ያሉ ግቦች መለየት አለብን ማለት ነው። ግን እዚህ ጋር በጣም መጠንቀቅ ያለብን ሁሉንም እይታ መስኮች ስር ያሉ ግቦችን እይታ መስኮችን መካተታቸውን መጠንቀቅ አለብን ማለት ነው። እያንዳንዱ እይታ መስክ ላይ ለምሳሌ አቅም ግንባታ የማርና ጥቅት 20% ተሰጥቶታል፣ ውስጥ አሰራር 30% ተሰጥቶታል፣ ፋይናንስ 20% ተሰጥቶታል፣ ተገልጋይ ወይም የህዝብ ወይም የተገልጋይ የሚለው 30% ተሰጥቶታል። ሲደመሩ 100% መምጣታቸውን ማረጋገጥ መቻል አለብን። እነዚህ እንዳጠቃላይ 100% እንደርሳለን ብለን እንደ ክብደት የሰጠናቸውን ነገር የተሰጡትን ክብደቶች አከፋፍለን ለየግቦቹ ከሰጠን በኋላ የተሰጣቸውን ግቦቹን ለማን እንሰጣለን? ለየኬስቲሞቹ። ብዙ ጊዜ እነዚህን የክብደት የመስጠት ስራ ዋናው ስኮር ካርድ ቤሲዩን ስኮር ካርድ የሚያረቀው አካል ጋር ስለሚሰጥ ሞሮፍ ይሄን ካስኬዲንግ በሚሰሩበት ሰዓት ላይ ካስኬዲንግ ቡድኖች ይሄንን ነገር ኮንሲደር የምታረጉት እናንተ ዘ ኦንሊ ቲንግ ምንም የሚሆነው ነው። የጋራ ከሆነ ተመሳሳይ ቁጥር ይሆናል፣ ተካፋይ ከሆነ ወይም ሼርድ ከሆነ ይካፈላሉ ማለት ነው እንደየ ክብደታቸው። ዩኒክ የሆነ ደግሞ ራሱ ብቻውን ያንን ክብደት ይወስዷል ማለት ነው። እዚህ ጋር በጀት ስሌት ነበረው ከ002 ከዚህ በፊት እያንዳንዱ ግብ በበጀት ይቀመጣሉ። ይሄም ደግሞ ትክክል ነው ብዬ ነው እንደኔ የማስበው። ለእያንዳንዱ ግቦች የየራሳቸው የሆነ በጀት ያስፈልጋቸዋል ብዬ አስባለሁ። እንደ ግሌም እንደመሆንም ያለበት ብዬ የማስበው ይሄን ነው። ከዚህ በዚህ ሀሳብ ላይ የተለየ ሀሳብ ያላችሁ ካላችሁ ኮሜንት ላይ ልጽፉልኝ ይችላላችሁ። ግን ለእያንዳንዱ ግቦች የምንተገብርባቸው ግቦች የየራሳቸው በጀት ያስፈልጋቸዋል። ያ አውቶሜሽኑ ላይ የራሱ በጀት የሚሞላበት ቦታ ቢኖርም ተግባራዊነቱ የቀረ ቢሆንም ግን ለእያንዳንዱ ግቦች በጀት የሚመደብልን እያንዳንዱን ግባችንን የምናስፈጽምበት ለታለመለት አላማ የምናውልበት በጀት ስለሆነ ሁሉንም ተግባራት በበጀት ነው የምናከናውነው። ለምሳሌ እዚህ ጋር አገልግሎታቸውን በስታንዳርድ መሰረት በመስጠት የተገልጋዩን እርካታ 75% ማድረስ የሚል ግብ ቢኖር ለዚህ ግብ ለማከናወን ዳሳ ጥናት ማካሄድ፣ በተገኙ ዳሳ ጥናት ጋር በባርሻ መድረክ ጋር ውይይት ለማድረግ ሌሎች ወጪዎች ጋር ስናይ ለምሳሌ ዳሳ ጥናት ለማካሄድ ጽፈት መሳሪያ ያስፈልጋል፣ አጥኚ ቡድን አበልግ ያስፈልጋል፣ ሰርቲፊኬቶች ማዘጋጀት አለብን። ለሻይ ቡና ተሳታፊዎች የቡና ሻይ ምሳ ሊኖር ይችላል፣ ተሳታፊዎች የትራንስፖርት አበል ሊኖር ይችላል፣ የአወያጊ አዳራሽ የአዳራሽ ክፍያ ካሉ የተለያዩ ወጪዎቻችንን። ግን ይህንን ግብ ለማሳካት የተቀመጡ ወጪዎቻችንን በዚህ በበጀት ስሌት ውስጥ አስቀምጠን መተግበር ነበረብን። በአሁኑ ሰዓት ይሄ ነገር ቀርቷል፣ ግን መግባት ይኖርበታል ብዬ አስባለሁ። የምናወጣውን ወጪ ጠቅላላ ለታለመለት አላማ ነው ወይ እያደረግን ያለ ነው የሚለውን ነገር የሚመልስልን ምላሽ ስለሆነ ነው ማለት ነው። ያለን በጀት ለሚያስፈልገን ለተቀመጠልን ግብና እቅድ ጋር ማሳካት ይረዳናል ወይ? ይህን ነገር ለማድረግ ያደረገን እንትን ለታለመለት አላማ በጀቱ ውሏል ወይ የሚለውን ምላሾች የተለያዩ ምላሾች ከ002 ላይ የሚመልስልን ነው። ከ003 ላይ ሞሮፍ የዚህ ስለሚለይ ወደ ላይኛው ቴምፕሌት ይላለው። ከዚህ በኋላ ለምሳሌ ከ003 ከ004 የምንለው ነገር በአንድ ላይ ተጠቃለው በአዲሱ ቴምፕሌት ስለመጣ ወደ አዲሱ ቴምፕሌት እንሄድ።
አዲሱ ቴምፕሌት ላይ ቀድም እንዳልኳችሁ ነው የራሳቸው ስትራቴጂ ግቦች አላችሁ የጋራ የሆነውን የጋራ ልዩ የሆነውን ልዩ ብለን መለየት ተጠበቀብናል ማለት ለምሳሌ የፈጻሚዎችን ክሎት በስልጠና ማሳደግ የሚል ግብ ይኖራል መማርና አድገት ላይ ይሄን ግን አጫጭር ስልጠናው ታቅማቸውን የተገነባ ፈጻሚዎች በመቶኛ ከሶስት 15ቱን ሰጠነው ለዚህ ግን ለአቅማቸው የተገነባ ፈጻሚዎች በመቶኛ በስልጠናና በተለያየ ነገር አቅማቸው የሚለው 10 ሰጠነው ስለዚህ ልዩ ልዩ ግብ ነው ለማስፈጸም ስንት ሰጠነው ለምሳሌ እንደ እስራኤል ሲወርድ 15 ተሰጠነው አጠቃላይ 15ቱ ልዩ ግብ ስለሆነ ያዘ ማለት ነው ማስፈጸም ሪፎርም አይመለከተውም የሪፎርም ደግሞ ልዩ ግብ የመፈጸም አቅማቸውን የተገነባ ፈጻሚዎች በመቶኛ የሚለው ደግሞ ሪፎርም ልዩ ግቡ ነው ለሪፎርም ደግሞ 10 ሰጠነው 10 እና 15 ሲደመር እንደ ግቡ 25 ይመጣል 25 40 10 25 ሲደመር እንደ ይታ መስክ ስንት ይመጣል ማለት ነው 100 ይመጣል ማለት ነው በዚህ አግባብ ነው የሚከፋፈለው ማለት ነው 100% ክብደት ይመጣል 100 ስንል ክብደት ነው ክብደት የምንለው ነገር ለሥራው የተሰጠው ትኩረት እንደማለት ነው ክብደት እንጂ እንደ ቁጥር እንዳታዩት እንደ ቁጥር እንዳትገነዘቡት ለሥራ የተሰጠው ትኩረት ወይም ክብደት አጠቃላይ ራይና ተልኩን ከማሳካት ጋር ተያይዞ እንደ 100% ቢታይ ከዛ ራይና ተልኩን ከማሳካት ተያይዞ የተሰጠው 100% ለየይታ መስኮቹም ለየየ ስትራቴጂ ግቦቹም ለየተግባራቶቹም የሚደርሷቸው የክብደት መጠን ማለት ነው። የጋራ ከሆነ ለምሳሌ በተሰጡት አገልግሎቶች የረካ ህብረተሰብ በመቶኛ የሚለው ህብረተሰብን እርካታ ማሳደግ የሁሉም የስራ ሂደት የሁሉም ጽፈት ቤት የሁሉም ተቋም እንደ ሀገርም ሁሉም ሰው የሚመለከት ነው። ስለዚህ ይሄ የጋራ ግብ አንድ ፈጻሚ የህብረተሰቡን ወይም የተገልጋዩን እርካታ ማሳደግ ግዴታ ነው። የሚያገለግለው ህብረተሰብ ካለ ነው ግብር የሚከፍልለት ህብረተሰብ ስላለ ነው እሱዛ የሚሰራው ማለት ነው ስለዚህ እርካታው ማሳደግ ግድና ግድ ሆነ ነው ስለዚህ የጋራችን ግብ ነው ለማስፈጸም ሌላ ለሪፎርም ሌላ ለአይሲቲ ሌላ የሚሆን ነገር አይደለም ማለት ነው እንደ ፐብሊክ ሰርቪስ አሁን ባወራችሁ ማለት ነው እንደ ፐብሊክ ሰርቪስ አደረጃጀት ባወራችሁ ይሄ ማለት ነው ስለዚህ የጋራ ነው ማለት ክብደቱ እኩል ድርሻ ያደርሳችኋል መከፋፈል አለበት ማለት ሳይሆን እዚህ ጋር 15 ነው የተሰጠው አይደል ለማስፈጸም 15 ለሪፎርም 15 ለአይሲቲ 15 እንደማለት ይደርሳል ለምን የጋራ ክብደቱ ነው እንጂ ቁጥሩ ሳይሆን ክብደቱ እኩል ድርሻ አላቸው እኩል ክብደት ይሰጣቸዋል ማለት ስለዚህ የጋራ ግብ ልዩ ግብ ሼርድ ግብ ሊኖረው ይችላል ለምሳሌ እዚህ ውስጥ ካለው ሼር የሚያረጉት ግብ ካለ እሱን ተግባራቶች ካሉ እሱን የተቀመጡትን ተግባራቶች ሼር አሩ ማድረግ ይቻላል ማለት ነው ሌላው ከቀደም ጋር የሚለየው ያው የስትራቴጂ ግቦች እንዳሉሉ ቀደም በግብ ብቻ ነበር ያረጋ አሁን መለኪያዎችንም እዚህ ጋር አስቀምጧል ተመሳሳይ ነው ይሄንን ኢንዲኬት ለማድረግ ነው ያሉትን መለኪያዎች እንዴት አድርገን ማውረድ እንደምንችል በመለኪያዎቹ ጋር ተያይዞ የሚሰጣቸውን ግብደት በምን አይነት አግባብ መስራት እንዳለብን የሚያሳይ ነው ያው ቁጥር 002 ሌላ ምንም ነገር አይደለም ምን ለየው ከዚህ ጋር ምን ወጣው ስኮር ካርድ ቅዱን ማስቀመጥ ማለት ነው በተመሳሳይ መልኩ ስኮር ካርድ ቅዱ ግን ሲቀመጥ እዚህ ጋር ከወሰድ ነው ከጽፈት ቤት ቅድ ላይ የሚመለከተን የጋራ ግብ ወሰድን ልዩ ግባችንን ወሰድን ለምሳሌ እዚህ ጋር ልዩ ግብ ተብሎ የፈጻሚዎችን ክህሎት ማሳደግ ብሎ ባጫጭር ስልጠናዎች አቅማቸውን የተገነባ ፈጻሚ በመቶኛ ልዩ ግብ ነች ለማስፈጸም ለሪፎርም ደግሞ እኛ ልዩ ግብ ነች ማለት ነው ስለዚህ ልክ አሁን ለምሳሌ ይሄ ለእንትን በሚወርድበት ሰዓት ላይ ለሪፎርም ወይም ለእንትን በሚወርድበት ሰዓት ላይ እዚህ ጋር የማስፈጸም እዚህ ጋር ልዩ ሆኖ ግብ ብቻ ነው የሚገባው ለሪፎርም አይገባም ማለት ነው እንደተግባር እዚህ ጋር ለሪፎርም የተቀመጠ እዚህ ጋር ለሪፎርም ባዶ የተደረገ ነገር ወደዚህ ጋር እንደ ስኮር ካርድ ወርዶ እንደ ተግባር ለማን አይሰጥም ማለት ነው ለሪፎርም አይሰጥም ማለት ነው ሌላኛው እዚህ ጋር ምናየው ኮንሴፕት እዚህ የተቀመጠው ልክ ለሪፎርም ሲወርድ አሁንም 25 10 40 25 እንደ ስንት መምጣት አለበት 100% መምጣት አለ ስኮር ካርዱን ነው እናስቀምጠው ምንም እናረጋው ነገር የለም ከዚህ ውስጥ ምን ወስደው ለምሳሌ በተሰጠው አገልግሎቶች የረካ ህብረተሰብ በመቶኛ የሚል መለኪያ ቢኖረን ከእያንዳንዱ መለኪያ በውስጡ ስንት ስራ ይሰራል አሁን ለምሳሌ ከ40 ወደ 45
ሞር ኦፍ ኢንን ሪፈር ማድረግ የምትችሉት ቤሲክ አውቶሜሽን ቱቶሪያል ላይ ይሄን ነገር ተናግሬያለሁ። ግን ከ40 ወደ 45 ስንት ፐርሰንት እናሳድጋለን ነው የተባይ ይያልን ያለ ነው እዚህ ከቀዳችሁ ላይ 5% ማለት ነው። 40 40 ማለት ምንም አላደገም ነባሪያ መነሻ ሄዶ ነው። እዚህ ጋር 2% ጨመርኩኝ ጥር ላይ 3% ጨምራለሁ የተቀረውን 2% 45 አርጌ ደግሞ ሚያዚያ ላይ ጨምራለሁ ማለት ነው። ስለዚህ እሷን በመጠን ምን ያክል ጊዜ እየጨምራለሁ የሚለውን ይሄንን እንድትይዙልኝ ይፈልጋለሁ ማለት ነው። ይሄንን እንድትይዙልኝ ይፈልጋለሁ። ስለዚህ ቅጽ 002 ላይ ስኮር ካርዱ ማስቀመጥ ለማን የሚደርሰውን ለስራይደቱ ከቅጽ 001 ተካፍሎ የደረሰው መለኪያዎች እና ግቦች ማስቀመጥ ይጠበቃል ማለት ነው። ቅጽ 002 ቅጽ 003 ደግሞ ምንድን ነው የሚያደርገው ለዳሽ የስራይደት ወይም ደግሞ ለማስፈጸም ማለት እንችላለን የስራይደት ወይም ለሪፎርም የስራይደት የወሰደውን ተግባር ለምሳሌ እዚህ ጋር የጋራ ተግባር የህብረተሰቡን እርካታ ማሳደግ ይላል። እሱን ደጋራ ተግባር እዚኛው ቅ 001 ላይ እንደጋራ ተግባር ወስደናል የጋራ ግብ ብለን ወስደናል። በተሰጡ አገልግሎቶች የረካብረተሰብ በመተኛ የሚለውን ልክ እንደጋራ ይወሰድነው አለ። እሱን እዚህ ጋር መተን እናስቀምጣለን። የህብረት ግቡ ምንድነው የህብረተሰብ ስካታ ማሳደግ ነው የሚለው መለኪያውንም እናመጣለን። በተሰጡ አገልግሎቶች የረካብረተሰብ በመቶኛ አሁን ካስኬድ ማድረግ ስንል በጣም ሚኒንግፉል የሚሆነው እዚህ ጋር ነው። እነዚህን መለኪያዎች ወደ ተግባር ወደ ዝርዝር ተግባራታቸውን ከፋፍላለን ማለት ነው። ወደ ዝርዝር ተግባራታቸውን ከፋፍላለን። በተሰጡ አገልግሎቶች የረካ ህብረተሰብ በመቶኛ የምንለው ነገር ማወቅ የምንችለው ህብረተሰባችን ተገልጋያችን ረክቷል ያረካም ወይ ብለን ከምናቀበት መንገድ አንዱ ጥናት ነው። የዳሰሳ ጥናት ወይም ዳሰሳይ ጥናት ማዘጋጀት ነው። ማዳሳይ ጥናት በሚናዘጋጅበት ጊዜ ምን እንጠቀማቸው ምን ምን ስራዎች እንሰራለን። ተግባራውን በውስጡ ሌላ ተግባር ያዘ መሆን የለበትም። ራሱ ንጥት ያለ ተግባር ነው መሆን ያለበት። አሁን መጠይቅ ማዘጋጀት አንዱ ስራ ነው። ዳሳ ጥናት በሚናረግበት ጊዜ የሚመጠይቅ የሚሞሉ አካላትን መለየት ሌላው ደግሞ ስራ ነው። መጠይቆችን ማሰራጨት ሌላው ስራ ነው ተግባር ነው። መረጃዎችን መሰብሰብ መተንተን ለምሳሌ መጠይቆችን ኩዌሽነሮች በተነን የተሞሉ ኩዌሽነሮችን ጠመረን መረጃዎችን ከመተንተን መሰብሰብ ጋር ተያይዞ የሚሰሩ ስራዎች አሉ። ረቂቅ ሰነዶችን ማዘጋጀትና ጥናቱን ደግሞ ይፋ ማድረግ ነው። እንደ ፐብሊክ ሰርቪስና የሰው ሀብት ልማት ጽህፈት ቤት የተገልጋዩ እርካታ ምን ያክል ደረጃ ደርሷል 70% ደርሷል 60% ደርሷል የሚለው ነገር በሪፖርት መረጃው ተተንትኖ ከዛ ያው ጥናት ሲደረግ የራሱ የሆኑ ቱሎች አሉት እንጠቀምባቸው ቴክኒኮች አሉት። እነዛን ቴክኒክ በመጠቀም የምንሰራበት ሁኔታ ይሆናል ማለት ነው። ኩዌሽነር ልንበትን ይችላል፣ ኢንተርቪው ልናደርግ እንችላለን፣ አክቹዋል ኦብዘርቬሽን ልንጠቀም እንችላለን። የተለያዩ ቴክኒኮች አሉ። እነሱን በመጠቀም ሰነዱን ካዘጋጀን ፋይናሊ ሪፖርት እናዘጋጅና ይፋ እናደርጋለን ማለት ነው። አሁን እዚህ ጋር ካስኬድ ስናደርግ የሚለይብን ነገር ምን ነው? ለነዚህ ተግባራት የመቶኛ ድርሻ ክብደታቸውን እንሰጣለን። የመቶኛ ድርሻ ክብደታቸውን እንሰጣለን። ለምሳሌ መጠይቅ ማዘጋጀት ከመቶኛ ድርሻው ስንቱን ይዛል? 15% ተሰጠ። የመጠይቁን ማስሞላት ደግሞ ሰራተኛው ከመቶኛ ድርሻው 5% ወሰደ። መጠይቁን ማሰራጨትም 5 ነው። መጠይቅ ማስሞላትና ማሰራጨት ተመሳሳይ ክብደት ኖራቸው ማለት ነው። መረጃዎችን መሰብሰብ መተንተን ደግሞ ዋናው ከባዱ ስራ ስለሆነ 40% ተሰጠው ከ100%። ሪፖርት ሰነዱን ረቂቅ ሰነዱን አዘጋጅቶ ሪፖርት ማዘጋጀት ደግሞ 35 ወሰደ። እነዚህ ሲደመሩ ክብደት ብያቸዋለሁ፣ ቁጥር አይደለም ሚዝ ኦፍ ቫልዩ ነው። እንደ 100% ምን ያክሉ ድርሻ ይይዛል የሚለው ቫልዩ ክብደቱ ነው። ይሄ ሲደመር 100% መምጣት አለበት ማለት ነው። ስለዚህ ይሄ ተግባር ምን ያክል ክብደት አለው፣ ስንት ሰዓት ይፈጃል፣ በጊዜ በመጠን በጥራ በምን ያክል መሰራት አለበት፣ ምን ያክል አርካሚ ነው በሚለው ሁኔታ ተሰልቶ የተቀመጠ በእያንዳንዱ የተደረገ ክብደታቸው የተቀመጠ ዝርዝር ክብደታቸው ነው ማለት ነው። ስለዚህ ለአንድ መለኪያ ከአንድና ከዛ በላይ ሞሮፍ ከአንድ ከሁለትና ከዛ በላይ ተግባራቶች ይኖራል ማለት ነው። ለአንድ መለኪያ ለዚህ መለኪያ በምናረጋለን ማለት ነው። ተግባራቶቹን ከዘረዘርን በኋላ ምን እናመጣለን ማለት ነው። ይሄ ተግባር ማለት አንድ ፈጻሚ የሚሰራው ተግባር ማለት ነው። ካስኬድ ማድረግ ማለት ሚኒንግ ይሄ ነው። ይሄም ተግባር ፈጻሚ የሚሰራው ነው። ለምሳሌ የተለያዩ 3 ፈጻሚዎች ቢኖሩ
መጠይቅ ማዘጋጀቱን ምን ማለቱ ማሰራጨቱን አንድ ፈጻሚ ይሰራ መረጃ መተንተን ሌላ ፈጻሚ ረቂቅ ሰነድ ሪፖርት ማዘጋጀቱን ሌላ ደግሞ ፈጻሚ ሊሰራ ይችላል። ስለዚህ እነዚህ መተንተን ነው ተከፋፈለ ካስኬድ ተደርጎ ተሰጠ ማለት ነው በቅድ ደረጃ። ስለዚህ ያንዳንዱ ተግባር ደግሞ የራሳቸው ክብደት ከ100% ድርሻቸው ላይ የመስጠት ስራ ምን ላይ አልቃል ማለት ነው ቅጽ 003 ላይ ለሁሉ ለእያንዳንዱ ግቦችና በዚያ አግባብ ለእያንዳንዱ ግብና መለኪያዎች በእንደዚህ አግባብ መለኪያውን ወደ ዝርዝር ተግባር በመቀየር ለየተግባራቱ የመቶኛ ድርሻቸውን ክብደታቸው መስጠት ነው። እዚህ ጋር ለምሳሌ 3 ተግባር ቢኖር 3 ተግባር ካስቀመጥን በኋላ እዚህ ጋር የ3ቱንም ተግባር የመቶኛ ድርሻቸውን ሰጠን ሲደመሩ ስንት መምጣት አለባቸው ነው ኮንሴፕቱ። እንደ ክብደት 100% መምጣት ይጠበቅበታል። 100% ለመድረስ አስበን ነው ምንሰራው ማለት ነው። ሪያሊቲ ላይ 100% የሚባል ነገር ባይኖርም ግቡን ምናሳካው 100% ደርሰን ይሄን ነገር። ስለዚህ በዚህ አግባብ ታስቦ ነው ነው የመጨረሻኛው አጠቃላይ ወርዶ ካስኬድ ከተደረገ በኋላ ለፈጻሚው የሚደርሰው ዶክመንት ይሄ ነው ማለት ነው። ቅጽ 004 ምን ነው ዶክመንት ነው ማለት ነው። ለምሳሌ ቅድም ይዘነው የመጣ ነው ከዚህ ከ እንደ ኤግዛምፕል ይዘነው የመጣ ነው ግባን ህብረት ሰብር ካታ ማሳደግ ኬት ይዘነው የመጣ ነው ማለት ነው። እዚህ ጋር ወሰድን ይሄንን ይሄን ከወሰድን በኋላ ለምሳሌ ሃይላይት ላርግላችሁ ይሄንን ወሰድን ከዚህ ከቅ 001 ወሰድን ምን አለ ማስፈጸምም ሪፎርምም የኔ ነው ብለው የጋራ ግብ ነው ብለው ወሰዱ ቀደም እንደተነጋገሩ ማለት ነው። ይሄንን ግብ ወሰደና ለምሳሌ ማስፈጸም ሊሆን ይችላል ይሄንን የቱ ጋር መጣው ማለት ነው እዛ ጋር ወሰደውን ግብ እዚህ ጋር የጋራ ግብ ስለሆነ ሁለቱን እዚህ ጋር አመጣቸው ማለት ነው። እቅድ አውጥቶላቸው እዚህ ጋር መጡ ማስፈጸም የሚመለከተው ግብ ነው። እንደ ጋራ ግብ ሪፎርምንም በተመሳሳይ የሚመለከተው ግብ ነው። ከዛ በኋላ አመጣና ሪፎርም እንደገና ማስፈጸም ለብቻው እንደገና ደግሞ ሪፎርም በተመሳሳይ ለራሳቸው ይሄ ጋራ ግባቸው ስለሆነ ይሄ ወሰደ ይሄን ይወስዳል። ከዛ መለኪያውንም በተመሳሳይ የጋራ ስለሆነ ወስዷል ማለት ነው። ከነግቡ ይሄን ወሰደና ምንድነው ያደረገው እዚህ ጋር ዝርዝር ተግባራቶቹን ከተነተነ በኋላ ካስኬድ ማድረግ ማለት ይሄ ነው። ከተነተነ በኋላ የመቶኛ ድርሻቸውን ሰጣቸው ማለት ነው። የመቶኛ ድርሻቸውን ክብደት ሰጣቸው ማለት ነው። አሁን ይሄ ሰጥቶ ከተጨረሰ በኋላ እዚህ ጋር ገና ስራ ሂደቱ ላይ ያለ ስራ ነው። አሁን ወረደ ወደ ፈጻሚ የሚባለው ይሄ ፓርት ነው ማለት ነው። አሁን ከዚህ ወሰድና እቺ ፓርት እቺ ለምሳሌ እቺን ተግባር መጠይቅ ማዘጋጀት የምትለው አንተ ተግባር አመጣና ተግባር አንተ መጠይቅ ማዘጋጀት ማን ይመለከታል ነው። ከስራ ሂደቶች ውስጥ ያሉት ፈጻሚዎች ማን ይመለከታል? በቅድሚያ እንደዚህ እንደ ኤግዛምፕሉ ስናወራ ለምሳሌ ማስፈጸሚ ስራ ሂደት ውስጥ አቶ ጫላ የሚባለው አለ፣ አቶ ከበደ የሚባለው አለ፣ ወይዘሮ ሰናይት የምትባል ትኖራለች። እነዚህ ሰዎች በስራ ሂደት ውስጥ አሉ ማለት ነው። እንደ ኤግዛምፕል ወይ ሚስተር ኤክስ፣ ሚስተር ዋይ፣ ሚስተር ዜድ ልትሉ ትችላላችሁ። ዳዝ ማተር ግን እነዚህ ሰዎች አሉ። አሁን መጠይቅ ማዘጋጀት የነዚህ ሶስቱም ሰዎች ኃላፊነት ነው ብሎ እንደ መዋቅርም እንደንትንም እንደ የደረጃቸው እንለይና ማለት ነው እንሰጣቸዋለን ተግባራን መጠይቅ አዘጋጁ ብለን ስራውን ቁጥራይ መስጠት ማለት ነው። ልክ መጠይቅ ይሄን ታዘጋጃላችሁ ብሎ ኃላፊው የስራ ሂደት አስተባባሪው እንደ መንገር እንደ ማለት ነው ስራውን በእቅድ ደረጃ ይሰጣል። አሁን ከዚህ በፊት ማኑዋሊዝም ብሎ ይሄንን አዘጋጁ ይሄን ስሩ ተብሎ ብሪፍ የሚደራረገውን ነገር አሁን በምን ደረጃ ይሰጣል ማለት ነው ካስኬድ ተደረገ ሲባል እንደ እቅድ ይወርድለታል ማለት ነው። ስለዚህ ከዚህ ጋር የዚች ቫልዩ መጠይቅ የማዘጋጀት ክብደት ስንት ነች? እዚህ ጋር 15። ስለዚህ እዚህ ጋርም በተመሳሳይ 15 መጣለች።
15ቱ በየ ስራ ባህሪ ድርሻቸው ለምሳሌ አቶ ጫላ የስራ ደረጃው ከፍተኛ ሲኒየር ባለሙያ ይሆናል ሁለቱ ደግሞ ጁኒየር ባለሙያ ገና ጀማሪ ባለሙያ ይሆናሉ ስለዚህ ለሲኒየር ባለሙያው ለከፍተኛ ባለሙያው እና ለአዲስ ጀማሪ ባለሙያው እኩል ክብደት አይሰጣቸውም እኩል ማላፊነት አይኖራቸውም ክብደት ብዬ 15 ብዬ ስለ ክብደት ድርሻ ነው እኩል ክብደት አይኖራቸውም ስለዚህ ለጫላ ስንት ተሰጠው ከፍተኛ ሲኒየር ባለሙያ ስለሆነ 7 ተሰጠው ለሁለቱ እኩል ክብደት 4-4 ተሰጣቸው ምን ስለሆነ ሊሆን ይችላል ሲኒየር ጁኒየር ባለሙያዎች ወይም ገና ጀማሪ ባለሙያዎች ስለሆኑ ክብደታቸውም የስራ ድርሻቸውም ኃላፊነታቸውም በዛ ልክ ስለሆነ 4-4 ተሰጠናቸው ማለት ነው ከዛ ይሄንን የተሰጣቸው ነገር በየ መለኪያ በመጠን መጠኑ ሊሆን ይችላል በአይነት ወይ በድግግሞሽ ምን ያክል በድግ ምን በአይነት ምን ስንት አይነት መጠይቅ ያዘጋጅ አቶ ጫላ የሚለውን ነገር መግለጽ በጊዜ ስንት ሰዓት ይፍጅበት የሚለውን ነገር ማስቀመጥ ይሄንን ምናገኘው ሲቲዝን ቻርተሩ ላይ ነው ይወጣል ሲቲዝን ቻርተራቸው ላይ ተቀመጠ በጊዜ በመጠን በጥራት የተቀመጠ ዶክመንት አለ እያንዳንዱ ተግባራት የተቀመጠ ሲቲዝን ቻርተር ላይ የተቀመጠ ዶክመንት አለ ለምሳሌ መታወቂያ ለመስጠት ስንት ደቂቃ ይፈጃል አንድ በመጠን አንድ መታወቂያ ለመስጠት ስንት ጊዜ ይፈጃል 10 ደቂቃ ከሆነ 10 ደቂቃ ተብሎ ኢዚጎ ቻርተር ላይ የተቀመጠበት አግባብ ስላለ ከዛ መውሰድ ነው በጥራትስ ምን ያክል ዘራዋለሁ ስለዚህ አሁን እዚህ ጋር መገንዘብ ያለብን እቺ የምትሰጠው 7 ክብደት ለመጠን ለጊዜ ለጥራት እናከፋፍላታለን በምን አይነት አግባብ ነው እናከፋፍላት 35% ለመጠን እንሰጣለን 35% ለጊዜ እንሰጣለን 30% ደግሞ ለጥራት እንሰጣለን ለምን እንደዚህ ሆነ 7ን ማለት ነው ለምን እንደዚህ ሆነ ለምን የጥራት አነሰ የሚል ጥያቄ ከተነሳ ጥራትን የምንለካበት መንገድ ገና ክሊር ያልሆነ ነገር ስለሌለው ነው ጥራትን በ30% ጥራት የ100% ይሁን ምን ያክል ጥራት በጥራት ሰጥቻለሁ የሚለው ነገር የየራሱ መስፈርቱ በተሟላ ደረጃ ስላልተቀመጠ አንድ መታወቂያ ተገልጋዩ ሲያገኝ በምን ያክል ጥራት ነው የተሰጠው የሚለው የተለያየ መስፈርቶች ተዘጋጅቶ ጥራትን ምን ለካበት የራሱ የሆነ መስፈርት ስለሚያስፈልገው በጊዜና በመጠን ግን ኦሬዲ ግልጽ በሆነ ሁኔታ ስለሚታወቅ ለዛ ነው 35 ተብሎ እንደ እንትን የወረደው ማለት ነው ስለዚህ የ7 35%ን ማውጣት ነው የ7ን 35% እናወጣለን የ7ን 30% ስለዚህ 2.45 2.45 ይመጣና 2.1 ይመጣል እዛ እንዳጠቃላይ ደግሞ እንደ ኢላማው የተቀመጠው ለምሳሌ በመጠይቅ ማዘጋጀት ስንት መጠይቅ ነው በአይነት ምናዘጋጀው ብለን ካልን 3 መጠይቅ ነው የሚዘጋጀው ይሄ ማለት 3 መጠይቆች አቶ ጫላ ያዘጋጃል ማለት ነው ሲሰጠው 3 መጠይቆች አቶ ጫላ ያዘጋጃል ስንት ሰዓት ይፈጅበታል ተብሎ ነው በሰዓት የተቀመጠለት ዜጎች ቻርተሩ ላይ 24 ሰዓት ይፈጅበታል ምን ያክል በጥራት ምን ያክል ይሰራሉ ተብሎ የሚታቀደው 100% ይሰራሉ ጥራቱ ግን በ100% የሚል ሪያሊቲ ላይ ወይም ደግሞ እንትን ላይ ነገር ስለሌለ ጥራቱን ምን ለካበት የራሳችን ሜካኒዝም እንፈጥራለን ማለት ነው ስለዚህ በአመት ውስጥ በ2010 እንበለው በ2012 በአመት ውስጥ ስንት ጊዜ ዳሳ ጥናት ይዘጋጃል ወይም ስንት ጊዜ መጠይቅ ይዘጋጃል በድግግሞሽ ምን ያክል ጊዜ መጠይቅ ይዘጋጃል የሚለው ነው መጠን ይመለሰልን ስለዚህ አንደኛ ሩብ አመት ላይ ዳሳ ጥናት አናረግም የሚል ነገር ነው እዚህ ጋር የሚያሳየነው ሰረሰረ ይተረገ ሁለተኛ ሩብ አመት ላይ ግን አንድ እናረጋለን አንድ ዳሳ ጥናት መጠይቅ ለማዘጋጀት ስንት ቀን ይፈጅብናል ማለት አንድ የሥራ ሰዓት ይፈጅብናል ወይም 8 ሰዓት ምን ልሉ አንድ ቀን ብለን ካልን በመንግስት የሥራ ሰዓት አንድ ቀን 8 ሰዓት ይፈጃል ማለት የሥራ ሰዓት አለው ነው በጥራት ያው 100% ነው የሚወስደው ጥራት ምን ልሉ ነገር 100% በጥራት መስራት አለበት ተብሎ ነው የሚታሰበው ማለት ነው ሲቀጥል ሶስተኛ ሩብ አመት ላይ አንድ ይጨምራል ማለት ነው አንድ ይጨምራል ሁለት ይሆናል ከዛ እንደገና 8
የአንደኛ ሩብ አመትን 8 ሰዓት ጨምሮ ሁለተኛ ሩብ አመት ላይ 16 ሰዓት ይመጣል። በሶስተኛ ጊዜ ደግሞ 3 ቅዱን ፉልፊል የሚያደርገው በአራተኛ ሩብ አመት 24 ሰዓት 100% ይመጣል ማለት ነው። ስለዚህ አቶ ጫላ 3 ይሰራሉ ማለት ነው፣ መጠይቅ ይሰራሉ። በዛ አግባብ 24 ሰዓት ነው ይፈጀው፣ 100% ነው ይፈጀው። አሁን የአቶ ጫላ የሚለየው ከሌሎቹ ካቶ ከበደና ከይዘሩ ሰናይት የሚለየው በምኑ ነው ማለት ነው? በሚሰጣቸው ቫልዩ ነው። አሁን አፈጻጸም በሚለካበት ሰዓት ላይ በሌላ ቱቶሪያል ላይ እመጣለሁ። አፈጻጸም በሚለካበት ሰዓት ላይ እያንዳንዱን አፈጻጸም ለመለካት ከ2.45% ወይም ከ35% ክብደት ድርሻ ነው የአቶ ጫላን አፈጻጸም ምን ለየው በጊዜ በመጠን በጥራት ከ7 ብለን ነው ምን ለየው። የአቶ ከበደን ግን ከ4 ነው ምን ለየው። ስለዚህ እዚህ ላይ ከደከመ በጣም ሞር የሚጎዳው አፈጻጸሙ ሲሞላ ሞር የሚጎዳ ማለት ነው አቶ ጫላ ነው ካልሰራ። ለምን ሐላፊነት ድርሻ አለው፣ ሲኒየር ባለሙያ ነው፣ ስራውን በአግባቡ መስራት አለበት ከሌሎቹ በተለየ። ለምን እሱ ኤክስፒሪያንስ አለው የሲኒየር ባለሙያ ሐላፊነትም ስላለው መስራት አለበት ተብሎ ስለሚታሰብ ማለት ነው። ሌላኛው በተመሳሳይ ነው አቶ ከበደንም ብናወራ 4 ክብደት ሰጥቷል። 1.4 1.4 1.2 ከ35 የ4ን 35% ማውጣት ማለት ነው። የ4ን 35% ማውጣት ማለት ነው። በተመሳሳይ ቀድም እንደወጣ ነው የ4ን 35% ስናወጣለት የሚሰጠን ቁጥር ነው ማለት ነው። የ4ን 35% ስናወጣለት ለጊዜም 35% እናወጣለን። ለጥራት ስንት ፐርሰንት ይሆናል ማለት ነው? 30% ነው የሚሆነው ማለት ነው። ቀድም በተነጋገረው ነው። ይሄም ተመሳሳይ 3 መጠይቆችን ያዘጋጃል ማለት ነው። 3 መጠይቆችን የሚያዘጋጅበት አግባብ አለ ማለት ነው። ስለዚህ በተመሳሳይ ለአንድ መጠይቅ የሚፈልገው ጊዜ ስታንዳርድ ነው ብያችኋለሁ። ዜጎች ቻርተር ላይ የተቀመጠ ስታንዳርድ ለአንድ መጠይቅ ስንት ይፈጃል ተብሎ ነው የተቀመጠው ማለት ነው። ለአንድ መጠይቅ 8 ሰዓት፣ ለ3 መጠይቅ 8 ጊዜ 3 24 ሰዓት፣ በጥራት 100% ነው ብያችኋለሁ የሚፈጀው። ይሄን የምናገኘው ከዜጎች ቻርተር ከጽህፈት ቤቱ የዜጎች ቻርተር ሰነድ የዜጎች ቻርተር ስምምነት ሰነድ የምናገኘው ከስታንዳርዱ የምናገኘው ነው ማለት ነው። እኛ የምንሰጠው ሳይሆን ኦሬዲ የወረደልን ነገር ነው ማለት ነው። ስለዚህ ይሄንን አባስተን የምናገኘው በመጠን አንድ ለሚሆነው መጠይቅ ለማዘጋጀት 8 ሰዓት ከፈጀ 3 ለማሰጋጀት በእቅድ ደረጃ ስንት ብለን ምን ይዘው ማለት ነው? 3 ጊዜ 8 24 ብለን እንይዛለን ማለት ነው። በተመሳሳይ ያው ከተግባሩ ባህሪ የተነሳ ሁሉም አንድ ስራ ሂደት ውስጥም ስላሉ ሁሉም መጠይቁን የሚያዘጋጁበትም በእቅድ ደረጃ ተመሳሳይ ወቅት ነው ማለት ነው። ሁለተኛ ሩብ ዓመት፣ ሶስተኛ ሩብ ዓመት እና አራተኛ ሩብ ዓመት የተለያየ ጊዜ ዳሰሳ ጥናት ስለሚካሄድ ያዘጋጃሉ ማለት ነው። በዚህ አግባብ ያለውን መጠይቅ እናዘጋጃለን ብለው እንደዚህ በዚህ አግባብ በመጠን በጥራት በጊዜ ይዘጋጅ መታቀድ አለበት ማለት ነው። አቶ ጫላ እቺን ይወስዳል ይሄንን ወስዶ አጠቃላይ የራሱን ደግሞ እቅድ ያዘጋጃል ማለት ነው። ይሄን ወስዶ ራሱ ይተነተናል ማለት ነው። ይተነተናል ኢነሴስ ሰጥቶታል። ልክ ሁለተኛ ሩብ ዓመት ላይ ሲመጣ አሀ መጠይቅ እኮ እዚህ አዘጋጃለሁ አዘጋጁላ ላይባል ይችላል። ግልጽ ነው አይደል ሴንሱ? ኦሬዲ እቅዳለሁ፣ እቅዱ ተሰጥቶታል። ልክ ሁለተኛ ሩብ ዓመት ላይ ሲመጣ ምን ወር ላይ የሚለውን ራሱ ምን ያደርገዋል ማለት ነው? ይተነትነዋል። ሁለተኛ ሩብ ዓመት ማለት ሐምሌ፣ ነሐሴ፣ መስከረም አንደኛ ሩብ ዓመት ነው። ጥቅምት፣ ህዳር፣ ታህሳስ የትኛው ላይ? ጥቅምት ላይ፣ ህዳር ላይ፣ ታህሳስ ላይ የሚለውን ከምኑ ጋር ያነጻጽረውና ነው የሚተነትነው ማለት ነው። ከስራ ሂደቱ እዚህ ጋር ከተቀመጠው እቅድ ጋር ማለት ነው። አሁን እዚህ ጋር ስንመጣ ስናስተሳስረው እንዴት አድርገን እናስተሳስረዋለን ማለት ነው? እርካታ የምናስኬደው ብለን ያልነው ምን ላይ ነው ማለት ነው? አሁን ሁለተኛ ሩብ ዓመት ላይ ጥር ላይ እናሟላለን ብለናል። ስለዚህ አቶ ጫላ ጥር ላይ አንድ መጠይቅ ማዘጋጀት ግዴታ አለባቸው። አንድ ብሎ ሌላኛው ላይ 43 አንድ እንጨምራለን ብለን ጥቅምት ላይ አድርገዋል። አንድ እንጨምራለን ብለን ምን ላይ እንሰራለን ማለት ነው? አቶ ጫላ ማድረግ ግዴታ ያለባቸው መጠይቅ ማዘጋጀት ያለባቸው ጥር ላይ። አቶ ጫላ በእቅድ ደረጃ ያዝንላቸው መጠይቅ ማዘጋጀት ያለባቸው ምን ላይ ምን ወር ላይ ነው ማለት ነው? ሚያዝያ ላይ። በዚህ አግባብ እነዚህ እንትኖች ላይ አቶ ጫላ ይሄዱና የቻቸውን ደግሞ ወስደው
በዚያ አግባብ ተንትነው ያዘጋጃሉ ማለት ነው። ስለዚህ ይሄ የሚረዳን ምንድነው? ፈጻሙ ቁጥረን ሰጠናል በቅድ ደረጃ። ቁጥረን የሰጠነው ነገር በየጊዜው ስታንዳርድ በመዝገቢያ ቅጽ አለ። እዛ ስታንዳርድ በመዝገቢያ ቅጽ ላይ እየመዘገበ የሰራውን ነገር እያንዳንዱ ነገር በዚህ በካስኬድ ተደርጎ በተሰጠው መሰረት ቁጥረን እንደሰጠነውና ቁጥረን የቁጥሮ የማስረከቡን ስራ ይሰራል ማለት ነው። ቁጥሮ የማስረከቡን ስራ ይሰራል ማለት ነው። ስለዚህ አንድ የእስራኤልት ወይም የእስራኤልት ወይም የቡድን መሪ ምንድነው ማረግ ያለበት ማለት ነው? ሰውየው ሰርቷል አልሰራ የሚለውን ደስ ስለሚለው ብቻ የሞሰን ስራ ሳይሆን ስለሰራ እያንዳንዱ ነገር ሲለካ ስለሰራ መጠይቅ ታዘጋጃለ ብዬ ሰጥቼ ነበር ይሄን ተክባር አዘጋጀ የሚለውን ነገር መጠይቁን በማየት ኮንፈርም ያደርጋል ማለት ነው። በየጊዜው ለምሳሌ የዛሬን ቀን መስራት ያለባቸውን ዝርዝር ሰጥቶት ከሆነ ዛሬ ቀን የሰጠውን ዝርዝር ከቅዱ ላይ አይቶ ነው ፈጻሚ መስራት ያለበት። ከቅዱ ላይ አይቶ ፈጻሚ የሰራውን ስራ ምን ያደርጋል ማለት ነው? ስታንዳርድ መመዝገቢያ ቅጽ ላይ መጣ በየጊዜው ያየ ለዛሬ የሰራውን አይቶ ትክክለኝነቱን አረጋግጦ እየፈረመ ይሄዳል ማለት ነው። የስታንዳርድ መመዝገቢያ ቅጹ ላይ እያንዳንዱ የሚሰራውን ስራ ፈጻሚው መጠይቅ ማዘጋጀት ይላል። በእቅድ ደረጃ ያርኩት ያስኩትም ይለውም በእቅድ ብሎ አንድ ዛሬ ይዞት ከነበረ 8 ሰዓት ይፈጅብኛል 8 ሰዓት 100% በእቅድ ደረጃ ያዘውን ከዛም የሚተገብረውን ደግሞ ከተገበረው አንድ 8 ሰዓት ፈጀ ለምሳሌ 7 ሰዓት ፈጅቶበት ሊሆን ይችላል 6 ሰዓት ፈጅቶበት ሊሆን ይችላል 4 ሰዓት ፈጅቶበት ወይ ደግሞ ከ8 ሰዓት ወይም 2 ቀን 24 ሰዓት ፈጅቶበት ሊሆን ይችላል ሲያዘጋጅ ይሄን መጠይቅ ከ8 ሰዓት በበለጠ ጊዜ ፈጅቶበት ካዘጋጀ ምክንያቱ ምን እንደሆነ ይገልጻል። ከስታንዳርድ በላይ ነው ይፈጸሙ 8 ሰዓት መጨረስ ሲገባው ከስታንዳርድ በላይ አርጎ ፈጽሟል። ስለዚህ ምክንያቱ አጠቃላይ ማግኔት የሚገባው ማቴሪያል ሲያገኝ ነው የተለያዩ ነገሮች አጋጥመውት ነው ኤክስተርናል ፋክተሮች የሆኑትን ከነ ምክንያታቸው ያስቀምጣል። ይሄን ምክንያት አንብቦ ደግሞ የስራ ሂደቱ ወይም የቡድን መሪው አሳማኝ ከሆነ ይፈርምለታል ማለት ነው ያረጋግጥለታል በእያንዳንዱ ተግባራት ማለት ነው። ከዛ በታች ደግሞ ከስታንዳርድ በታች ከሰራ ደግሞ ያንን ዶክመንቱን ወይም መጠይቁን በማጣራት ጥራቱን በማረጋገጥ ደግሞ ጥሩ ነው ብሎ የማበረታቻ ነገር እንትን ያረጋግጥለታል ማለት ነው። በስታንዳርዱ ከሰራ ደግሞ በስታንዳርዱ መስራቱንም ማመስገን አለበት ጥሩ ነው ብሎ ያንዳንዱን ነገር ያንዳንዱን ተግባራት ያረጋግጥለታል። ተግባራታቸውም ይረጋገጡ ዳቶች አላም ለዊዘሮ ለከበደም ለዊዘሮ ሰናይትም በተመሳሳይ ይረጋገጣል ማለት ነው። ይሄ ተግባራታቸው ተረጋግጦ አፈጻጸማቸው ይሰራል። ስለዚህ በደሳለኝ ስራ ሂደቱ ስለወደደ ወይም ስለፈቀደ ወይም ኃላፊው ስለፈቀደ ስለወደደ የሚሰራው ስራ ሳይሆን በታቀደው እቅድ የሚፈጸመው አፈጻጸም ነው ማለት ነው። ያቀደውን እቅድ ካስኬድ ተደርጎ ለፈጻሚው ወረደለትን እቅድ በዛ ጋር ካልሰራ የሚጠየቅበት ከሰራ የሚሸለምበት የሰራውን አምኖ የሚቀበልበት ለምን በእቅድ ደረጃ ስለተቀመጠ በዛ ጋር ወጥ የሆነ ስራ መስራት ይችላል። ስለዚህ ይሄ አፈጻጸም የቢፒአርን ራሱ ተሟላ የሚባለው ብዙ ጊዜ እንደ ችግር የሚነሳው ካስኬድ ተደርጎ በዚህ ደረጃ ይወርድና የታቀደው እቅድ ግን በእቅድ መሰረት አይሰራም። አፈጻጸሙ ምን ይሆናል ማለት ነው? በእቅድ በዚህ ደረጃ የማይለካ ከሆነ ከዛ ተለይቶ አፈጻጸም። ስለዚህ ምን ይሆናል? ወይ ስራ ሂደቱ ወይም የቡድን መሪው የሚፈልገውን ፈጻሚ ደስ ስላለው ብቻ ያላገኘውን አፈጻጸም ዝም ብሎ ሞልቶ የሚልክበት ዝም ብሎ እንትን የሚያደርግበት አሰራር ስርዓት ይሆናል። ተግባራዊ ተግዳሮት ይገጥማል ማለት ነው። ስለዚህ ቢፒአር ወይም ቢሲሲ መሬት ረገጠ የምንለው አፈጻጸሙ መለካት አለበት ማለት ነው። ለዛሬ ይበቃናል። ኮሜንት ሰብስክራይብ ማድረጋችሁን አትርሱ። እዚህ ያነሳዋቸው ሀሳቦች ላይ ጥያቄዎች ካላችሁ ማብራሪያ የምትፈልጉት ነገር ካለ ኮሜንት ላይ ጻፉልኝ። ለነበረን ጊዜ በጣም አመሰግናለሁ። ቻው።